ምንታይ ይላል መሰለህ አሁን ከተማ ተወልጄ ስላደኩኝ ቢያንስ ቢያንስ ሰፈር ቴፕ የለምና ሬዲዮ ብዙ የለም እንጂ ጧትና ማታ ከደሴና ከመቀሌ የሚመጡ አውቶቡሶች አሉ። ቴፕ የተገጠመላቸው እኛ እነዚህን አውቶቡሶች ናቸው ሙዚቃ ጋር ያስተዋወቁኝ። ኦኬ ከዛ ጀምሮ ዘፈን መስማት ጀምሬያለሁ። እድሜ ማረስ ነው ቢያንስ ዘፈንም ስለምወድ ሁሉን ኢትዮጵያ ውስጥ የተዘፈኑትን ዘፈኖች አንድ ሁለት ብዬ እነዚህ ዘፈኖች ብዬ የምላቸው ግን ብዙዎቹን አውቃቸዋለሁ። እስከዛሬ ድረስ ግን በአባቶቻችን ይዘፍኗቸው ከነበሩ ውስጥ ለምሳሌ ናውጣ ናውረድ ሲል እየሰማሁት የጠመደበትን ቦታውን የሚል የዘፈን 40 አመታት አንድ ዘፈን ውስጥ ይችን ስንኝ የምትመጠን ዘፈን አንድ ዘፈን ውስጥ ሰምቻለሁ። እነዛ ሰዎች ያኔ የነቁ ሰዎች አልነበሩም፣ የደረጁ ሰዎች አልነበሩም። ፕሮባብሊ እነዚህን ግጥሞችን የጻፋቸው ሰዎች ምናልባት መጽሐፍ ማንበብ ሁሉ ይችላሉ። ቢኮዝ እኛ ጋር አንድ አልቃሽ አለ መጽሐፍ ማንበብ አይችልም፣ ግን ገጣሚ ነው፣ ኃይለኛ ነው። ገባህ አይደለም? አሁን እኛን ተምረናል የምንለው ሰዎች አንብበናል የምንለው ሰዎች ቢያንስ ከነከበደ ሚካኤል የቀኔ ፈልቀናል የምንለው ሰዎች ሁለት ስንኝ ናውጣና ወረድ ሲል እየሰማሁት የጠመደበትን ቦታውን አጣሁት። ሁለት ስንኝ 40 አመት እንዴት አጣነ ነው ማለት ለኔ የሚገባኝ ጨዋታ ይሄ ነው። እንኳን ይሄ ወደ ሞደርናይዝ ስንመጣ ነው እንግዲህ ዝም እንትን እኔ የሚታየ ነገር ያ በስፍራ በወቅቱ የነበረ የሶሳይቲው ባህሉ ምን ሆነ ሁሉ ነገር የሚወስነው ነገር አለ። እዛው ራሱ በራሱ የሚፈጥረው ነገር የራሱ ዊት የሆነ ማን ሼክስፒር አለ እንደምትለው የማታውቀው ብታገኝ ሰሞያ። አሁን ግን እንዲህ ታይምም እያለፈን በሚመጣበት ጊዜ ብዙ ነገሮች ሊለወጡ ይችላሉ እና ያንን ጊዜ ተከትሎ መሄዱ ገጣሚው አይደለም ጊዜ ሲገጠም ሊበላሽበት ይችላል። እኛ እንደምንፈልገው ወይም ድሮ እንደነበረው አንተም ተጠቀስካቸው አይነት ስንኞች ላያመጣ ይችላል። ግን አለማምጣቱ ግን ሪል እንደው አለማምጣት ከመቻል ነው ወይስ ራሱን ካለማዘጋጀት የተነሳ ነው? አሁን እዚህ ጋር ምን አለ መሰለ፣ በመጀመሪያ ደረጃ እኩል ስታለቅስ ነው ለመጽሐፍ የምትጀምረው። እሱ ጋር አብረህ ስትኖር እንደ እርቦ ነጠላ ለብሶ እንደሚያድረው ሰውዬ አንተም እርቦ ነጠላ ስትለብስ፣ ንጣይ እንጀራ እንደሚበተም ንጣይ እንጀራ ስትበላ ብቻ ነው እርቦ ነጠላ መብረዱን የምታውቀው። ታልኖርከው አይሆን። አሁን ችግሩ ምንድን ነው? እኔ በጸሐፊውና በቋንቋው በሀሳቡ በጥበቡ መካከል ያለው ልዩነት ይመስለኛል። አንድ ራሳችንን እንፈልግ የምንለው ነገር አለ፣ እንማራለን የምንለው ነገር አለ፣ ሞደርናይዜሽን የምንለው ነገር አለ፣ ከዛው ነገር አለ፣ ከዚህ የምንቀነጭበው ነው የለም። እዛና እዚህ ስንባዝን ከሶሳይቲው ትንሽ አሊኔትድ የምንሆን ይመስለኛል። እና የሶሳይቲውን አኗኗር ለምሳሌ የባለ ሀገር ዘፈን አንድን የከተማ ጸሐፊ የባለ ሀገር ዘፈን ልታጽፈው ብትፈል የባለ ሀገር ዘፈን ሊጽፍልህ እንደሚችል አይካንት ኢማጅ። ለምሳሌ እኔ ልንገርህ አይደለም፣ ጸጋዬ ደቦጭ የባለ ሀገር ዘፈን ልታጽፈው ብትፈልግ እንዴት ሊጽፍልህ እንደሚችል አላውቅም። ይልማ ገብረአብን የባለ ሀገር ዘፈን ልታጽፈው ብትፈልግ ሲባል ከኖረው ተነስቶ ካልሆነ በስተቀር ስላለው ያንን ያመጣል። ምን ሙዚቃ ቤት ቢኖረኝ የባለ ሀገር ዘፈን ለይልማና ለጸጋዬ ደቦጭ አልሰጥም። አስልክ ግን እዚህ አሁን ያሉበትን ነገር ስለተከክል ገልጸውታል ታስባለህ? አዚህም ማለት ስታየው አሁን ለሌትስ አሁን ስለ ፍቅር ስለ ፍልማ የሚጽፉትና ገጠር ውስጥ ዩኒቨርሳል ነገር ነው። ኢቭን ዩኒቨርሳል በሆነው ነገር ላይ ራሱ ያላቸው ያጻጻፍ እንትን ትረካበታለህ አንተ? በመጀመሪያ ደረጃ አንድ ነገር ምንድን ነው መሰለህ፣ ጸሐፊውና ጽሁፉ አንድና አንድ ናቸው። የጸሐፊውን የማሰብን ቅም ነው የምታየው። እነዚህ ሰዎች በኑሮ ታልሆነ በኑሮ አልተማሩ ግጥም የሚጽፉ በኑሮ አለመማር ማለት እኮ በኑሮ አልተማሩም አልኩ፣ ፊደልም አልቆጠሩም። እነዚህን ሰዎች እኔ ፐርሰናል ያውቃቸዋለሁ። አያነቡም ኢቨን እግርምም እንዲ መጀመሪያ አስተሳሰቡ ሲቀየር እኮ ነው የሚጽፈው ነገር ሊቀየር የሚችለው። እኔ 10 አመት አውቃቸዋለሁ ብዙዎቹ ደራሲዎች ገባ። ኦልሞስት ናን ኦፍ ዘም አያነቡም። ያላነበቡ ሰዎች ይችላሉ። ያላፈቀሩ ሰዎች ስለ ፍቅር ምን ሊነግሩ ይችላሉ? ሀዘን በሀዘን ካልኖረው በስተቀር ስለ ሀዘን እንዴት ሊያስተዛዝን ይችላል ብለህ ታስባለህ?
ይሄ የጻፊዎቹ እዚህ ጋር ደግሞ የጉሩ ባለ ፈረንካዎቹ የሬሳ ሳጥን መታል ቤት ሙዚቃ ቤት ያላችሁ ሰዎች ደግሞ አሉ እናምን ቢዝነስ ነው እነሱ የሚፈልጉት ቢዝነስ ነው የሚፈልጉት አርት ሲዮ ግጥም ምን ሲዮ እናምን ነገር በጣም የሚገርምህ ነገር ህዝቡ አይገባውም የሚሉት ቋንቋ አላቸው ይሄ ሊያጭበረብሩ ሲሞክሩ ነው ህዝቡ አይገባው ለህዝቡ ያላችሁ ንጠት ዩ ካንት ኢማጂን ኢት በምን እንደሆነ የሚያውቁት ህዝቡ እንደማይገባው እነሱ የሚያውቁትማ ማለት እነሱ ራሳቸው እነሱ ያልገባቸው ነው ህዝቡ ያልገባው ብለው የሚያስቡት እነሱ ግን ከህዝብ መውጣቸው ደግሞ ይሄን ደግሞ አልሰሙም ገና እዚህ ጋር ነው አመተላለፍኩ ኦኬ አንዳንድ ጊዜም እኮ ለግጥሙ ወይም ለዚህ እንትን ኢፌክት የለውም ማለት ስትሰጠው ነው አንተ የምትሰጠኝ እንደ ድምጻይ ሲቀበል ባትስ ቢይ ኢቭን ከገጠር ከገጠር የመጣው ዘፋኝ ገጠር የሚዘፈኑ ግጥሞችን ያቃቸዋል የሚገጠሙ ግጥሞችን ያቃል እነኛ ምን ያህል ተች እንዳላቸው የሚገኝ ይመስለኛል ገጠር ያዳ አብዛኛው ደግሞ ድምጻይ ከገጠር ነው እዚህ ሲመጣ ግን የማይሆን ግጥም ውስጥ ይገባል ይሄንንስ ማመዛዘን አይችልም ወይና አንድ ወደቀ ለምንለው የዚህ የግጥም ስራ ድምጻዊ ራሱ ወርጅ አልቀበልም ማለት አይቻለም በመጀመሪያ ደረጃ ይሁን በመጀመሪያ ደረጃ ድምጻዊ በሚመጣበት መንገድ አንተ አንድ ቀን መጠጥ ታውቀ ቢሆን ይሄን ጥያቄ ለምን አምብሽ የሰውዬ ከጎጃም ሲመጣ ማሲንቆ ነው ይዞ የመጣው ገባህ አይደለም ማሲንቆ ይዞ መጣ ማታ ማታ ከተማ ይዞራል ማቤት ምናምን ምናልባት ልጆች ሆነውም ከዚሁ ያደጉም ይኖራሉ ከከተማም ቢመጡ ከኪነቱ ከመናምኑ ነው የመጡት ልጆቹ እና አምብሽን ይዘው ነው የሚመጡት ካሴት ማለት በፖስተር ስም በሬዲዮ አንተ የዘፈንከው ዘፈን መለቀቅ ብሎ ማለት ላንድ ተራሰው ምን ማለት እንደሆነ እኔ ለፈል ነግረው ስለዚህ ይሄ ወዲያው እሺ ብሎ ለጠፍለት ምናምን ካሴቱም ቢሸጥም ባይሸጥም አትሊስት ካሴት አውጥቷል ምናምን ዲስ ኤንድ ዛት ፕላስ ነጋዴዎቹ ደግሞ እዛ ላይ ናቸው ሲናገሩ በጣም ፈጣን ናቸው ያውቃሉ እንዴት እንደሚያጭበረብሩ ሁሉ ያውቃሉ ምናምን ነገር እና ትገባለ ይሄ አሪፍ ነው የገሊት የተሸጠው እንደዚህ በሚል ብሎ ያደናቆሩታል ይገባለ አበቃ አንደን ግዜ አሁን ህዝቡ ሲባል ህዝቡ አይገባም የሚጠቀም አንስተናል የሚሉት ነገር አላቸው አንደን ግዜ እውነት የሚመስልበት ወቅት አለ ለምሳሌ ወሰደ እንዴ ግዜ ተከተ ከነገግር ግጥሞች አሉ ይሞታል ጨምሮ አልተላል አንተ ደሞ ጨመርክ ምናም እንዴ ከነገግር ምትወስዳቸው ያን ህዝቡ በዛ በጣም ደስ ይለዋል ኦራይት ዝምብሎ ስር ምናም ምናም ስለ ወደ በቃ ሁሉ ታይክ ለምሳሌ እና ህዝቡ ሪስፖንሲብል ሊሆን አይችልም ወይ ነው ነው ወራና ዘር ማለት ነው አይደለም እዚህ ጋር ምንድን አለ መሰለ ዓለሙ የሚነጋገርበት ቋንቋ አማርኛ ትግርኛ ሂሳብ ጂኦግራፊ ይሁን እንጂ ለነፍስ የነፍስ ድረስ ጉዳይ ሲሆን አኛል ፒሪየድ በቃ የነፍስ ሲሆን ያገናኛል ልታመጣው ትችላለህ ወደዛ ሰርክል ልታመጣው ነጋዴዎቹ የሚፈልጉት ምንድነው ያ ዘፈን እለቱን ቶሎ ጆሮ ጠልፎ ቶሎ ገበያ እንዲሸጥ ነው እንጂ ሊሰማ እንደሚችልም አንዳንድ ጊዜ የሚገምቷቸውም ዘፈኖች ለምሳሌ አሁን እየቆረቆረኝ የእንትና የቴዲን ዘፈን ብትወስደው እየቆረቆረኝ በመትለው ግጥም ከድስቶር በኋላ ነው ካሴቱ እንደገና የተነሳው እና ለነፍስ የያሰብከው ስትመጣ ነው አዎ የነፍስ መድረስ አዎ ለነፍስ መድረስና መድረስ ጉዳይ ነው አንተ ፈቃደኝነት ነው የሚጽፈው ሰውዬ ጉድዊሉ ነው አቅሙ ጉድዊሉ ካል እንትኑ ቃሉ አለ ምክንያቱም መጀመሪያም ቃል ነበረ ነው ቃልም እግዚአብሔር ጋር ነበረ ነው ቃልም ደግሞ whatever ሆነ ነው ቃል is power color everything ነው ቃል ብሎ ማለት በቃ አንዳንድ ጊዜ ደህንነቱስ አመሆንም ራሱ እኮ ነገሮች የሚያበላሽበት ወቅት አለ ምን ማለት ይመስል ከገጠር ትመጣለህ ለምሳሌና እሺ መሪያም ይታይህ ግጥሙ አለ የራበው ሰው መጀመሪያ whatever it is ድንጋይም ይሁን ምንም ብቻ ሆድ ውስጥ የሚቀመጥ ነገር እና ይመጣል የሰጣሁን ይሄን ዝፈን ይዘፍናለሁ 5000 ብር 2000 ብር በቃ ለብለብ ማለት ተሰጠዋል ማለት ነው ስትሪንግ ዝው አይኖርም አሪፍ ስራ ተርበ ተጠምተ እንደዚህ ራስህ ሆነ ለምን ስትሮንግ አይኖርም ሲሮ ነገር ነው አና ያ ነገር ኢፌክት የለው ማሁን ላለው አንድ ኤክስፒሪየንስ ልንገርህ ጉዳይ ነው የመልካም ቀን ፈቃደኝነት ጉዳይ ነው ብዬ ስልህ ምንድነው መሰለህ እኔ ፎር ዘ ላስት 20 ኢየርስ ግጥም ስጽፍ ኖር ያለው ቢያንስ ለሶስት መድብል የሚሆን ግጥም የተጻፈ አለኝ እኔ ጋር አሁን ያለሁበት ኑሮ ምንም ከኑሮ አቋያ ስታየው ምናምን ዚስ ኤንድ ዛት አፕ ኤንድ ዳውን ቤተሰብ የተበተነ ነው ዚስ ኤንድ ዛት አይ ሃድ ዘ አክሰስ ያንን የሚያሳጣ አለ ያለው ገባ አይደለም ግን ቢያንስ እንዲበስል ፈልገ what I give to the people ያለኝን ሪጋርድ ነው የማይበት ቲያትር ያም ይብሰል to the people ይዘው የምትቀርበውን ነገር ምለ ለህዝቡ ያለን አክብሮት አንዳንድ ጊዜና ኮሚትመንት ተወስዳለ እንደዚህ አይነት ሞራሊቲ ውስጥ ልትገባ ግድ አለብህ ይሄ ደግሞ ምለ ይወሰናል
አንዳንዱ ነው አይመለከተኝም ሊል ይችላል። ደባ አንዳንዱ ደግሞ ነው ተርካቶ ነጋዴ ጋራ በፈረንካ ተጣልቼ አላውቅም። ፈረንካ ጉዳይ ምናምን አንጨቃጨቅም። በ500 ብር አንዷን ግጥም በ500 ነው የሚሰራው። በ500 ብር ሁሉ መሰራላቸው ሰዎች አሉ። ግጥሙ እንዳይበላሽ ብዬ ሌላ ደራሲ የበላበት ነው እንደገና አስተካክዬ መሰራበት ሰዓት ሁሉ ላይከፈለኝ ነው ምነግርህ። ለዛውም አባብዬ ነው because ወዴት እንደሚሄድ መነሻውና መድረሻውን ስለማቀው ነው concerned ነኝ። anywhere ዘፈን ሲሰራ ባለ I say something good and holy ብዬ ነው የምወጣው እንጂ አይመለከተኝም እንኳን። የጥንካሬ ጉዳይ ነው የንቃት ጉዳይ ነው ምናምን። ግን እኮ እንደ ገጣሚ ሊጠነክር የሚገባው ይመስለኛል። ከምንም አንተ ገጣሚ ነው ስለ አይደለ ማወቅህ እኮ እሱ ነው። በመጀመሪያ ደረጃ እኛ ለዛ በተናል ወይ ነው ሌላውን ቢያንስ አይነ ስውሩን ለመምራት እኮ አትሊስት አንድኛዋ እኮ ትንሽ ሸንዳራ እኮ መሆን አለባት። ኦር ዘንጋ እያያዝ እኮ ማወቅ አለብህ መንገድ አይደለም እንዴ? ትንሽ ፊያር ኖት ኤኒ ቤተር እኔ የምልህ በጣም ብልግናም ድፍረትም አንዳንዴ እኮ አለበት። እዚህ ጋር ምልክቱ ዘ ፒፕል ይዘው የምትቀርበውን ነገር ግናም ድፍረትም እኮ ሁሉ አለበት። ለምሳሌ አተረማመሰው ብለህ ስትል በጣም ነውር ነው እኮ። ምንም ቢሆን እንኳን ስዳደግህ ስድብ ትሆን ሆና ባታሳድግህ ቢያንስ አንድ ጨዋ ጎረቤት እኮ ነበረህ ልጅ ሆነህ አይደለም እንዴ? ለዛችሁ ክብር እኮ ሊኖረህ ይገባል። 00 አክን ባሉ ዞሮ በለውና ፍለጠው ምናምን ነገር ብለህ አንተ ጦሪ ወይ ሜዳ ውለህ መታቀብ ይሆንና አስከሬን ማለት ወርፍ ማለት የደመረማመጃው ብለህ ለማለት አንተ ጦር ሜዳ ውሎ አንድ ቀን ውለህ ብታቀቁ ዩ ዶንት ሰይድ ይሄን አትቀልም እኮ ሪጋርድ አለ ቱ ዘ ፒፕል ማለት ነገር ለእንደ ከዚህ ጋር የሚያዚህ ህዝቡን ሪስፔክት ያለ ማድረግ ነገር የሚባለው ሁኔታ በግጥሙ አንዳንድ ጊዜ ሪፍሌክት ነው ጊዜ ነው እንጂ እኔ አሁን ከማስታውሰው አሁን ያልካቸው ግጥሞች አሉ። እንደገና ደግሞ ይሄ ፋሲ የሚዘፍናቸው ሊካሄድኩኝ ምናምን ተሸክሜ ምናምን አይነት ነገሮች ሪሊ አንተ ብትሆን እንደ ገጣሚ ብትሆን ምንድን ነው የሚሰማ አንተ ወይም እንደ ሰው ስታስበው? እኔ ልንገርህ አይደለም የእውነቴ ነው። አንድ ቀን ሌሊት ማታ ቁጭ ብዬ የሆነ ቦታ ስጠጣ አድሬ የሆነ ቦታ አደርኩኝ እና የሆነ ዘፈን ነበር የሚዘፈነው። ዘፈኑን አላስታውሰውም ኦር አስታውሰዋለሁም ባጸልህ ይሻለኛል። ያንን ሰውዬ ያንን ዘፈን የሰራውን ሰውዬ ግን ጠዋት ተነስቼ ብገለው ሁሉ ወደድኩ። እኔ ሰው ለመግደል አስቤ አላውቅም። ብገል በቃ ሂ ዲዘርቭስ ዲዝ በቃ እዚህ ሶሳይቲ ውስጥ ለዚህ ሰዓት አስፈላጊ አይደለም የምትለው አይነት ታይፕ ውስጥ ስሜት ውስጥ ገባሁ ምናምን ነገር። ኢት ኢዝ ሶ ፔንፉል ገጣሚ ፔንፉል ነው እንጂ ፔንፉል ነው እንጂ አንተ የፈረንጆቹን ዘፈኖቻቸውን ሰምተህ እዚህ እኛ ሀገር የሚቀለደው በዚህ ደሃ ህዝብ ላይ የሚቀለደውን ጨዋታ ምናምን ነገር ግጥም ሳታ ቋንቋ ሳታጣ አማርኛን ያህል ይዘህ አማርኛን ያህል ቋንቋ ይዘህ there is no language in the world that could mean a lot in a sentence that of Amharic እንደ ጭራሽ ከድህነቱ በስተቀር አለማደጉ ካልሆነ በስተቀር የመንፈስ ይዘቱ ራሱን አቅሙ በውስጡ አማርኛ ማለት እኮ ጨዋታ እንዳይመስል ሩቅ አገር እኮ ነው። any word አምጣና ምን አማርኛው ሲቻለ የምገምተውን ልነግርህ ሁሉ እችላለሁ። ለምሳሌ በለጠ በለጠ የሚለውን አንዱ ካንዱ ተሻለ አይደለም። ሁለተኛው ግን ዘቫይስ ቨርሳም አለበት ጮሌም ሆነ ጭምርም አለበት። አማርኛ እንዲህ ራሱን ጦም የሚኖር ቋንቋ ነው። ግልብ ነገር አይደለም ዝግ ችሎት ነው እና ብዙ ነገር ልትልበት ትችላለህ። ቅድም ያነሳው ነገር አለ ተለይ ይሄ አለ ለምሳሌ አት እሱ ከተነሳ እንደገና ወደ አንተ ለመጣ ነው ራስ ብዙ ሰዎች የብጻትን ሰርታለ ወደድ ሰዎች ነበር ዲሴንት አይደለም የሚል ነገር እና እንዴት ነው ስለ ራስህ ያለ እንዴ ይሄን ሰምተው ታውቃለህ ሪስፖንስ አንተ እንደዛ ብለህ ዲሴንት አይደለም ቋንቋ ብለህ ታስባለህ? እዚህ ጋር አንድ ነገር ልንገር ቱ ቢ ኦነስት ጉዳይ ብዬ ነው ያረኳት። ከዳዬ ላይ አይ ወንድነት አይገኝ ስላንጠለጠሉ የሚለውን ስራዬ ጉዳይ ብዬ ነው ያረኳት። ያች ክፍተቷንም ስለምፈልጋት ነው አንድ ክፍተቷን ስለምፈልጋት ነው። ግን በአማርኛ ቋንቋ የጨዋ ቋንቋ ነው። በአማርኛ ብሄል ጠለ ሁሉ ወንድ አይደለም ይባላል። ይህንን ስትለው ብጻት ስትዘፍነው ቴስቱን ወደ ሴክስ ቴስት ወስደው ስላንጠለጠሉ የሚለው ፈጠጠ እንጂ እኔ ግን ዘፈኑን በሰራሁበት መንፈስ ስላንጠለጥ የሚለው ያንን ያህል አያመጣም ነበር።
ግን ኢግናይት የምታረግ ነገር ለቻት ኦኬ ጥሪ አለቻት ቻት ያሁን ያህል ግን ገዳየን ምን አረገችው የወሲብ ስሜት በወሲብ ስሜት ዘፈነችው ብጻት ዛት ዘ ዲፈረንስ ቆያ ሆነ ይድም የጅምጻዊም አዎና ለምሳሌ ልንገር አሁን ከሃና ሸንቁጤ ጋር ከዚህ በኋላ የምሰራው ስራ ቢኖርኝ መጀመሪያ አንድ ይቅርታ ሷ መጠየቅ አለበት ሰኔና ሰኞ ገጥሞት የሚለው ዘፈን ላይ ከትከት ሳጣ ነገሩ ቢደንቀው አገር ጠይቀው ይሄንን እኛላልኩም እሷን ስታናት የለጠፈችበት በራሷ ምናምን ነገር ምክንያቱም ይሄን እኔ እንደማቆ ህዝባይን ስነቃል የህዝብ ስነቃል ነው ቃል አላጣሁም እኔ የምፈልገው ነገር በምፈልገው ቋንቋ የምልበት አቅም አለኝ እኔ ምንን መጠየቅ አለበት እኔን እንኳን ሁሉ አልጠጥፈው ከዚህ በኋላ ከሷ በዚህ መልኩ ካልሆነ በስተቀር ሊቆም ሁሉ ይችላል ገበያ ጋር አይደለም የኔ ኢምፓክት ሳትስፋክሽን በቃ አይ ሊቭ ፎር ኢት ስኖረው ኢንጆይ አደርገዋለሁ እንጂ እዚህ ጋር ደግሞ ጠንቃቃ ነኝ ቢያንስ የለበት እና ከሁሉ በላይ እናቴን ወዳለሁ ለሴት ልጅ ክብር አለኝ እኔ መጽፋቸው የሴት ዘፈኖች ውስጥ ሴት ምን በላይ ጀግና እንደሆነች የሚገኝ የሴት ወገን ነኝ እንጂ የወንድ ወገን አይደለሁም እኔ እናቴ ልጅ ነኝ እንጂ አብን አላውቅም እናቴን ብዕሬን ሌላ ማጥፋት የለኝም እስኪ እዚህ ግዛኛው እንትን እንደማ ሰዎች አስተያየት ሰጥተዋል እኔ የሰበሰብኳቸዋለሁ እንግዲህ አሁን ብዙ ነካክተናል ግን ዮሐንስ ሙዚቃ ወደቀ ነው ሲምፕል የሀገራችን ሙዚቃ ወደቀ ጊዜማ የለም እስካሁን የነበሩት ድን ጣንበትንም ኢንቱ አካውንት መውሰድ አለብን በገጣሚዎቹም ላይ ብቻ አይደለም አሁን ምለ የኛን ጎደሎ ፓርት አዎ የኛን ጎደሎ ፓርት ሌላውን ጎደሎ ደግሞ አንድ ነገር ልንገርህ ምን አለ መሰለህ ያንድ ሀገር ኢኮኖሚ ካላደገ የዝ ኢኮኖሚ ነው የነበረው ፋሺዝም ነው የነበረው አይደለም እንዴ የምንቀድስባቸውን ቃላቶች እንኳን ሁሉ አርክሰውብን አሁን ግጥም እንደምንጽፍ ሁሉ ቃሉን እያመጡ በደም ለጉሰውት አበላሽተውት ምናምን ነገር የለም ፖኤትሪ የምንጽፍበት ገና እየፈለገ የፈጠርን ነው አሁን ወደ ኋላ አሁን ለምሳሌ አሁን ፋና የሚለው ልታስገባው አትችልም በምንም ምንም ፖኤት ብትሆን የሚለውን ቃል ፖኤትሪ ውስጥ ልታ ሌላኒ በክቷል በቃ ፋና ጉህ ቀደደ ፈነጠጠ ምንስዮ ምናምን የሚባሉት ነገሮች ይሏቸው አሏቸው በቃ ከዚህ ከቤተ ከተው ብልጭት ያደርጉት ቋንቋ ሲስተሙም ነው ስርዓቱም ነው ያ መንግስት ወድቋል ይሄኛው ደግሞ የራሱ ልክፍት ደግሞ ይላል ደግሞ ሞቶበታል ከዚህ ውጭ ሌላ ቋንቋ አይፈልግም እሱ ደግሞ ከባ አይደለም የፍቅር ዘፈንም ያገር ፍቅር እዚህ ፍቅር የወንድም ፍቅር እንዲሆንለት ነው ደግሞ እሱም ይፈልገው ስለዚህ ተጽዕኖ አለበት ይሄንን ሰብራ ለመውጣት ወንድም ቅድም ሞገስ ያነሳው እንትን አለ እሺ ለምን አንተ አትናገር ኦኬ ያው ነው ማለት እኮ ሳይትና ማለት እኔ ልጀምር ከፈለክ ኤክስፒሪየንስ ማድረግ አለበት ብላል ገጣሚው ኤክስፒሪየንስ ማድረግ አለበት አንድ ነገር ለመግጠም መገጠም አለበት በላይፍ ግን ሌት ሴይ ቅድም ወገስ ያነሳው ነገር አለ ወንዶች የሴቶችን ግጥም ይጽፋሉ ሴቶች ለወንዶች ግጥም ይጽፋሉ አይቃረንም ሴት እንደ ሴት ባለበት ኦር ነሰሰሪ በኤክስፒሪየንስ ውስጥ ማለት አለበት ወይ ኤክስፒሪየንስ ብቻ አይደለም አይደለም ኤክስፒሪየንስ ብቻ አይደለም ተፈራ ሌላ ምን አለ ተፈትነት ተፈጥሮ ኦኬ በዚህ ተፈጥሮ ክልል ውስጥ ሴቷ ስታፈቅር አለ በቃ ወንድ ማይቀር ወንድ ማያውቀው ወንድ ብቻ የሚደርስ ናቹራል የሆነ ነገር አለ በሴትነቱ እና ይሄንን እንዴት ነው አሁን በወንድ ገጣሚ ሲገለጥ አርቲፊሻል አይሆንም ኢዛት ናቹራል ኦልራይት እንደ ሴቷ ገጣሚ ገላጭ ላይሆን ይችላል አሁን ምንድን አለ ነፍስ ጾታ ያላት አይመስለኝ ነፍስ ጾታ ያላት ተስፋዬ ማሞ ታውቃለህ ቴሌቪዥን እሱ በለው ግድ የለህም የሚለው ለብጻት እኔስ ሴት ሆነህ የምታውቅ መሰለኝ ብሎኝ ሁሉ ያውቃል ይሄ ዛሬ አብሮኔ ነበር ተስፋዬ ማለት ነው ሴት ሆነህ የምታውቅ ሁሉ እኔ መሰለኝ ነው ያለኝ እዛ የመድረስ ያቅም ነው የምነግርህ ይሄ ደግሞ ምን እንላለ መሰለህ ቅድም የነገርኩህ ነገር አለ እኔ አፍቅር ያውቃለሁ ነው የምልህ ወድጄ አውቃለሁ የወደድኩት ልጅ ክንዴ ላይ ስትቀልጥ አይቻቃለሁ ብዙ ዘመን አይደለም እንዴ አንደኛ ነገር ይሄ ኤክስፒሪየንሱ አለኝ አይደለም ዴ ሁለተኛ ነገር ደግሞ እኔ የተሰራሁበት ድርና ማት እን ወንድ ቢያረጋው እና አኗኗራችንና ሳይኮሎጂያችን ትንሽ ቫሪ ሊያደርግ እንኳን ቢችል ሂውማን ኢሰንሳችን ግን ከአንድ ምንጭ ነው የተቀዳው ህያዊትና ልባዊት ከተባለች ነፍስ ነው የተቀዳው እና አንዲት ነፍስ ናት ያለች እሷ ስታስብ እንደ ሴት ልታስብ ትችላለች እንደ እናት ልታስብ ትችላለች እኔ ሳስብ እንደ ወንድ ላስብ ይችላል እንደ አባት ላስብ ይችላል ግን
በእኔና መካከል ስላለው ኢንተራክሽን ግን ነፍሳችን ከአንድ ድርና ማግነት ተቋጠረችው እና ስለዚህ ትደርሳለህ ለኔ የመድረስ ጉዳይ እኮ ነው ትደርሳለህ ሳምታይምስ ሴትስ የምትሆንበት ሰዓት የለም እንዴ የሴት ምልክቶች እኮ አሉ ለምሳሌ ጦታችን እኛ እናጠባበትም ግን ቢሆንም ሴትዮ ባህሪ በውስጥ ለምጭምር መንገር ያይ ስለዚህ you know the feeling you feel the feeling bias ግን በሄ በዚህ መልስ ኦኬ ለሚጽፈው ነገር ስሩ ኤክስፒሪየንስ ማለፍ አለበት ብለህ ነሰሰር ታምናለህ ነሰሰርሊ ማለፍ አለበት ተሰርቶ እስቲ ኮላ ድረስ ሸክላ ሲሰራ ሸክላ ሰሪ ሸክላ ሲሰራ አይተታውቃለህ ጭቅጠፈጠፈ በኋላ እሳት ላይ ድስቱ ሸክላው እስቲ በስል ድረስ እሳት ላይ ይሆን ዘንድ ግድ አለበት ያ ሸክላ ወጥ ሊሰራበት ከተፈለገ ገጣሚውም ደግሞ እሳት ላይ ተጠዶ መጀመሪያ አፈር አይደለም እናት አባቱ ሲወጣ እኮ አፈር ነው አይደለም እንዴ ተቦካ ድስት ሆነ መልክ ያዘ እሳት ላይ ተጠዶ ተንገብግቦ መብሰል አለበት ከበሰለ በኋላ እሳት ላይ መጣድ ያስፈልገው ያው ሊያበስል ካልሆነ በቀር እንደ ድስቱ ማለት ስለዚህ ፈርሜንትድ ሆነ እስክታልቅ ድረስ you have to come through the experience experienceው ግድ ነው እንደዛ ከተካን ስትሰራ ያንን ስትሰራ የብጻትን ስትሰራ አሁን ሌላ ሰርቶ ሆነ የጻፍካቸውን ግጥሞች ሁሉ አልፋባቸውን ማለት ነው I don't know experience ሚል እሽን ማለት ለመጀመሪያ አሁን ምን ነግረህ ነገር ምንድነው መሰለህ ጓዴዋ ኤክስፒሪየንሶቹ በብዛት ያለፍኩባቸው በብዛት ኦኬ አንዳንዶቹ ደግሞ ሰዎች ሲያልፉባቸው አጠገቤ ሆኜ ያየኋቸው ናቸው አመነሽ ሐሳብ ልንገር ምንድነው ቃል ጀፈም ስንሰራ ያበበ ተከገል ፍሬንድ ኩኩ ሚሏት ልጅ ነበረች እና እሷ ቡና ታፈላልና ልጅ ተጠጥቷል ሀድረው ገብቷል ምናምን ሌላ ዘፈን እየሰራ ነው ቀለበት ከዛችኛው ሚስቱ አሁን አሜሪካን ሀገር ካለችው ሚስቱ ጋራ እሷ ያረገችለትን ቀለበት አርጎ አየሁት ቀናስል አሀ በቃዛው ፍትፍቱ ቀረበልኛ ምን ተሆነ ዝም ብዬ ተዚህ ውጭ ምን ትፈልጋለህ አንተ አበበ ተካ የቃል ኪዳን ቀን ቃል ኪዳን ያደረገላት ሴትዮ እዚህ አጠገቡ የለችም ሌላ ወዳጅ ይዟል ገርል ፍሬንድ ይዟል ስለዚህ ምንድነው ቃል ኪዳን ምንድነው ከዚህ ብነሳ አይበቃኝም እንዴ በቃኝም ነው ማለት የኔ ማጣያቂ ይሄ ነው አይ ማለት ግልጽ መሆን ስላለበት ነው ማለት ለምሳሌ ኤክስፒሪየንስ የሚለው ዴፊኒሽን ነው አሁን እዚህ ላይ አንድ ሌላ አተረጓጎም ነው አንድ ሌላ ትንሽ ማብራሪያ ለምሳሌ ያ ሱዳን ፈናን የሚለውን ያ በበተካን ዘፈን ከዛ በፊት በስምንት ግጥም ሞከርኩት እና አልመጣልኝ አለ ለትንሽ ዘመን ሰልሜ ነበር ወሎ የነኝ ያው ምል የልብስ ሰፊውም የምናመኑም ከቁርአኑም ከምኑም አንዳንድ አረብኛ ይችላልው ሲጋራ ገዝቼ ስገን ሱዳኒ ያ ሱዳን ፈናኒ ግጥም አይደለም ሪትም ነው ሪትም ውስጥ ገባልኝና ቋንቋው መጥቶ ስክ ቀጥታ ሽንት ቤት ገባው ግጥሙ ተጻፈ ሰጠሁት ተዘፈነ አለቀ አሁን እኔ ሱዳን አልነበርኩ ግን ጓደኞቼ ብዙዎቹ በኢሃፓ የሱዳን ህዝብ ለኢሃዲግ ለዚህ ለትግሉ ያደረገውን ኮንትሪቢዩሽን አቃለሁ አይ ዋንት ቱ ሴይ ታንክ ዩ ቱ ዘ ፒፕል ኦፍ ዘ ሱዳን ፕላስ ያንድ ወንዝ ልጆች ነን አይደለም እንዴ የሚገርምህ ነገር እዚህ ጋር ኤርትራ ተገነጠለች ተብሎ ካነው ሰው የሚገነጠለው ፒሪየድ ሌላ አይደለም ገበሬዎቹም አብረው ነው ውሃ የሚያጠጡት ሲስተሙ ብቻ ነው የሚለያየው እና ምጽዋ ሂጄ አባይ አገኘሁት ምጽዋ ሆኜ ማለት ነው ስለዚህ ኤርትራዊው አሁን ወንድም ያደለህም የሚለኝ ኤርትራዊ ቢኖር ቀይ ባህር ላይ ስትዋኝ ካየሁህ እታዘባለሁ ነው አምለው ምክንያቱም አባይ አለ እዛው አየህ እና ኤርትራ አይደለም ሱዳን የኔ ወንድም ነው የወንዜ ልጅ ነው ልልፈልጌ ነው እና ሰው እንዴት ሰው ሊገነጣጥ ሳትልትገነጠል እንደ ተገነጠልክ እኔ ኤርትራ ከኢትዮጵያ ተገንጥላ የነበረው መቼ እንደሆነ ታውቃለህ ስትዋጋ የነበረ ጊዜ ነው ራሷን ስትችል የራሷን ሄደስ እኔ በቃ ተደላድየተኛው ቢያንስ የ23 አመት ልጅ አለኝ ወደዛ ጦር ሜዳ አይሄድብኝም እኔም አባት ልቀን ለፕሮፖጋንዳ ተፈልጌም አልሄድም እንደነገርኩ ክሪቲክ በጣም ጥበብን ማሳደግ ከፍተኛ ሆነ እና ክሪቲክ እርግጥ ምንድን አንተ ስዕልን ወደዋለሁኝ አልወደው ቀርቻለሁ ሁለት አይነት የትችት መንገዶች አሉ ጥሩ ያልሆኑት ናቸው አንደኛ ፍላተሪ ባንዲች እንደው ከመገም ማሞገስ ዝም ብለ ማሞገስ አድርባይ ሆነ እንደዚህ ሆኖ እንዲሆን ይሄ ምን ሳልሆን ይጎዳል አርቱንም ይጎዳል እንደገና ደግሞ በክሪቲሲዝም መልክ ደግሞ አርቲስቱን ልክ እግዚአብሔር የሆነ ይመስል አንድ ሰው ተነስቶ ያንን ሰዓሊ እንዳልነበር አድርጎ ደግሞ ማፈራረስ ደግሞ ኮምፕሊትሊ ለክሪቲሲዝም በጣም መጥፎ ነው
ለምን ማንኛውም አይነት ለመስራት ማን ይችላል? ተቀባይነቱ ላይ ተቀበለው ይችላል ላትቀበለው ይችላል። ግን ሰውየው ግን ያንን ነገር የመስጠት የመስጠት አለ። በሚተችበት ጊዜ ትችት በሚደረግበት ጊዜ ቅድም ወዳለው ወደ ዋናው ነገር ወደ አስተማሪ ወደ ሆነው ትክክለኛው እንትል በሚትገባበት ጊዜ ትችት አስተማሪ ይሆናል፣ ያዳብራል፣ ያስከትላል። እና ትችት በዛ መልኩ የሚገርም ነገር ያልኩ አንጋፋዎቹ ድምጻውያን አንጋፋዎቹ የሙዚቃ እና ለንገር አንድ አንጋፋ ዘፋኝ የዛሬ 3 አመት አራት ዘፈን ተሰራለት ሰጠኝ። ስለ ሰውዬ መቼ እንደምትዋወቅ መጀመሪያ ልንገር። እኛ ክፍል ሆኜ የኬነዲ ወተት እየጠጣን በ55 ዓመተ ምህረት በሮል ሚና እኛ ትምህርት ቤት ደጅ በረፍት ሰዓት ወተት እየጠጣን በሮል መኪና አላንጋኖ ለሽርሽር ሂጅ መልካሙ ዘፈን ነው ሰምቻለሁ። እና በቃ ያን ሰውዬ እኔ አድጌ ከስንት ዓመት በኋላ ማለት ነው በ90 ብለህ ብትለው ከ55 አምስቶ 90 ድረስ ያለውን አመት ቁጠረውና 35 አመት አሁን በ55 አመት ያድጌ ሰውየውን ዘፋኙን አግደኝ ሆንኩና አራት ዘፈን ልሰራለት እቤት ይዤ ሄድኩኝ። መልካሙ ማለት እኔ ውስጥ ያለውን ቦታ እኔና እኔ ብቻ ነው ተጨንቅ። ለዚህ በመብቃቴ ደስ ብሎኛል። ይህንን ሰው ያገኘቼ ድምፁን ስለምወደው ደግሞ ለሱ ዘፈን በመስራቴ ደግሞ ኦፍ ኦል ቲንግስ ተደስቻለሁ። አራቱን ዘፈን እንዴት እንደምሰራ በጥንቃቄ የጨዋ ዘፈን ማለት ነው አንቱ የሚያስበል በኋላ የተነሳሁባቸውን ሀሳብ ጋር ስነግረው ያው ቅድም ነገር የለም ይህን ህዝቡ ማን ይሰማል? ይህንን ማለ ምንሰው ባለው ሀሳብ ተነስተ ፊተኞቹ ኋለኞች ይሆናሉ ኋለኞች ፊተኞች የሚል እኮ ነው ምናምን ነገር 2000 ዓመት ሲባል የኖረ ምናምን ነገር ነው እና ዘወዩ ፕሬዘንቴት ምናምን ነገር እንብሎ ነው ፍቅር ምን ፍቅር በዛ ጠና ነው ምናምን ነገር አይነት ነው ግጥም የፈለገው ሰው አይ ካንት ዱ ዳት አም 45 አይ ካንት ዱ ሚስተር አይ ካንት ተጠውት ነው ምን እና እነሱ አሁን እነኚህ ሰዎች ሙዚቃ ወደቀ ብለው ቢያማረጉት አይደል? ያው እንዲህ አይነቶቹ ሰዎች ራሱ ሙዚቀኛውም ምን ግጥም አለ ሊል ይችላል፣ ምን ዜማ አለ ይልሃል፣ ማለት ነው የሚናገሩት ሊል ይችላል። አስፈላጊ ስራ ነው እንትናቸው ምንድን ነው? በቃ ሙዚቃ ወድቋል ነው ሲምፕሊ። ወድቃል ነው እኛ ወድቀናል ነው እነሱ አሁን መሆን ያለበት ነው ያለ ሙዚቃ መስራት አቃቶናል። ማን ማንን ይውቀስ? ሁሉም ራሱን ይፈትሽ። መጀ ለመወቃቀሱ በኋላ እንደርሳለን። መጀመሪያ ራሳችንን እንፈትሽ። እኛ መጀመሪያ ኩካችንን እናውጣ። ሎሚ ተራ ተራ የማምዬን ነገር ቤት አደራ። ይሄ የተቀዳበትን ነው ማለት ሎሚ ተራ ተራን ለመስፈን አንተ ቢያንስ አንድ አመት ጾመህ ጸልይህ በተአምር ቆይት አለብህ አለበት ቢያንስ ሎሚ ተራ ተራ ለምሳሌ ነገር እንግዲህ ምን ትልንገር ሎሚ ተራ ተራ ነው እንደተባለ አይ ዶንት ኖ ልጆቼን አደራ 14 ወልዳለች እናቴ ምናምን ባጤ ኃይለ ሥላሴ ዘመን የተዘፈነ የሆነ የፖለቲካ ነገር ነው ሂስቶሪካል ነገር ነው። እነሱም ወደ ይቺ የባለ ሀገር ዘፈናት ኦሪጅናሊ ስትሸጥህ ለምሳሌ ወይ ቡና ለቀማ ከወል ወሎ ያደለውን ቡና ገባህ አይደለም ያገርህን ወንዝ አሻግረህ እያየህ ሎሚ ተራ ተራ የማምዬን ነገር ጎረቤት አደራ ብለህ ወደማ የመምጣት መንፈሱን ስታውቀው ነው። የሶስት ሳምንት የእግር ጉዞ ነው። ከዛ በኋላ ይዘህ ልትመጣ ነው ምናምን ነገር ይህንን ስትዘፍነው ያንጀት ነው አንቺ ዘፈን በስተቀር ሰዎቹን ሊያስራቸው የሚችል አንጀታቸው ጋር ውስጥ ሊገባ የሚችል ከዚህ ዘፈን በላይ መንፈስ በውስጥ ልትገልጸው አትችልም በቋንቋ ከሎሚ ተራ ተራ በላይ የዛ ዘፈን ነው። እንደዚህ አይነቶቹን ዘፈኖች ሁሉ ደግሞ ተተው ደግሞ መጫዎች አርገውባቸዋል ነው ማለት መጫዎች መቀለጃ አርገውባቸዋል ነው ማለት። አሁን መጀመሪያ ላይ ስንናገር ነገር አለ ህዝባዊ ግጥሞች አላቸው፣ ሽታ አላቸው፣ አዛ አላቸው። ያንን ይዘህ አሁን እዚህ ሲመጣ ብልሽሽቱ ወጥቷል ምንድን ነው? አሁንም ዞረን ወደዛው እንዳንገባ እንጂ ምን አለ ያንን ወደ ላይ ማሳደግ አይቻልም ወይ? አውደ አሪፍ ነገር ማምጣት አይቻልም ወይ? መጀመሪያ ደረጃ እኮ ገባው በገጣሚዎቹ በኩል አሁን ምን አለ መሰለህ፣ በመጀመሪያ ደረጃ እኔን ስትልና እኛ ስትል እኩል አይደለም አቅምህ። ልጅ ሊሸከደው ልክ ጉልበት አለ። ካሊል ጅብራን የሆኑ 7 ነገሮች አሉ ነፍስ የሚጠየፋቸው ሚላት ነገር አለች። ከዚህ ምሳሌ የምትረዳ ነገር ናት። ከባድና ቀላል የቤት ስራ ሲሰጠኝ አሳይመንት ሲሰጠኝ ቀላል ሁለት የዛን ቀን ነፍሴን አቀጭ ገባ።
አሁን እኛ ምንድነው መሰለ ዊል ፓወሩ ነው ያጣነው ነገር ቢኖር ምንድነው ዊል ፓወር ብቻ ነው ያጣነው ለመሸከም የኛ ፔን ነው የማለት ስሜት ለምን ተፈያ ዊል ፓወር እንዴት ነው አሁን እንዴት ነው የሚገኘው ጥሩ መላ ነው ለምን ተፈማ ስርዓት ያጠፋል ስርዓቱ አጠፋው ኦኬ ይሄ ደግሞ አሁን አጥ ነው ኦኬ ይሄ አጥ ደግሞ ከዚህ ጋር የሚያያዝ ሙሴ እስራኤላውያንን ከግብጽ ነጻ በሚወጣበት ሰዓት ናን የደረሱት ልጆቻቸው ናቸው እነዚህኞቹ ቀድም እንደነገርኩ በስለው ከእሳቱ በስለው ድስት ሆነው አልወጡ መንገድ ግማሹም ሲና በራሁ በለው ግማሹም ወንዙን ተሻግሮ በለው ቀረዘው ኢቭን ሙሴ ራሱ አልገመዘው ከተዋላ አይደል ብዙ ነው የጨመርነው አሁን ምንድነው መሰለ በራሁን መተናል ቀይ ባህርን እናቋርጥ ቀይ ባህርን ማቋረጥ ማለት ከነፍስህ ጋር መገናኘት ዘ ኢምፖሲብል ነው ቀይ ባህር በዘንክ አይደለም የተከፈለው በእምነት ነው የተከፈለው ቀይ ባህር ተከፈለ ብሎ ማለት አይደለም ሲምቦላይዜሽን ነው ሲገባኝ አንተ ከስጋ ወደ ነፍስህ የመሻገር ጉዳይ ነው ወደ ከነአንህ ልነው አይንህን መግለጥ ነው እዝነ ልቦናህን መግለጥ ነው ቀይ ባህርን መሻገር ማለት ነው ኦኬ ይሄ እንግዲህ የሚበላው ሞልቷል የተፈረደበት ይሄው ዘባዘቦ ሲል ደግሞ ባለህበት እርግጥ ሲል ደግሞ እዛው ላይ አለም ይበቅልበት አለ ከዚህ ያመለጠ ጀግና ነው እንግዲህ ከነአን የሚገባው ከዚህ ለማመለጥ ደግሞ ምንድነው መሰለ አሁን ያለው መንገድ ህገ መንግስቱን በሚያስኬድህ ባስኬድህ ህገ መንግስቱ የራስህ እንደሆነ አውቀህ ምናምን ነገር ቀጥ ብለህ ቦልድ ላይ ስትቆም ያኔ ዩ ሊበሬት ዩርሰልፍ ዓለም ላይ ስትኖር ሁለት እድል ነው ወይ ራስህን ችለህ መቆም ነው አለበለዚያ መቃብርህን ቆፍረህ መግባት ነው ሌላ አማራጭ የለም እንዳልኩ ያው ማለት ነገሮች አሉ እዚህ ጋር ተጠቁ እነሱ ወደቀ ለሚሰጡት ምክንያት አለ እያጠቃለናቸው እንምጣና ለምሳሌ ባለሙያው ገንዘብ እንጂ ዓለም ስራ ጉዳይ የምትለዋል ለመውደቁ ምክንያት የሚሰጡ ሰዎች ደግሞ አንድ ምክንያት ነው ያደርጉት ስግብግብነት ነው በዚህ እንዳት አለ በዚህ ላይ ታምናለህ ደረጃ ዘፈን ተሰርቶ እንዴት ሊወድቅ እንደሚችል ይሄ ብቻ ነው የማይገባኝ ቋንቋ ነው ማለት በመጀመሪያ ደረጃ የሰዎች ስግብግብነት የምናምን ስግብግብነት የምናምን ጉዳዩን ተወውና በመጀመሪያ ደረጃ ዘፈን ነበር ወይ ዘፈኑ ያወድቀ የሚሉት ዘፈን ነበር ዘፈን ከነበረ አይወድቅም ዘፈን አልነበረም አሁን ያደረገው ስግብግብነት መነሻቸው ነው ባክግራውንዱ ስግብግብነት ወይ ነበር ምን ታዲያ ከዚህ ውጪ ምን ሊሆን ይችላል ብለህ ታስባለህ ከገንዘብ መውደድ ውጪ ምን ሊሆን ይችላል ብለህ ታስባለህ ጌታው እኮ ለሰራሸጣው እኮ ገንዘብ እኮ ነው ሐዋርያውን ክህደት ውስጥ ያስገባው ገንዘብ እኮ ነው ቄሶቻችን አሁን ሲያሳልሙን ለማለት ታቦቱን ስለሸጡት እኮ ነው ታቦቱን ስላከበሩት ነበር እኮ ያከበርናቸው ጉልበታቸውን የምንስመው ተሸክመው ለጥምቀት ይወጡ ስለነበረ ነው ለታቦቱ ክብር ነው ለነሱ ስንጎናበስ የነበረው ገባ አይደለም ሸጡት አይደለም ታቦቱን ሸጡት እራሳቸውንም አብረው መሸጣቸውን አልሰሙም በኋላ እናሳልም ሲሉ ቀለሏ አቅም ጠፋ አሁንም ቢሆን ልክ ለገንዘብ ሲል ልክ ለሁሉን የሚገባውን ለሁለት እከፍላለሁ ብሎ ሲል አርቱን ሲያቀለው ደራሲው ቀለለ ማናንቱ ይልሃል መንገድ ብትሄድ ማን ኖር ኢፍ ዩ አር ኤ ፖየት ኦፍ ካንትሪ ምን ማለት እንደሆነ ታውቃለህ ከንጉስ በላይ እኮ ነው ደረጃ ከነጋሶ ጊዳዳ በላይ እኮ ነው ደረጃ እኔና ነጋሶ ጊዳዳ ግንቆም እኔን ነው ህዝቡ የሚሰማው ስለዚህ አይ አም ዘ ፕሬዚደንት እንደ ፖየት ሳስብ ይህን ያህል ነው ለእኔ ማለት ከዚህ ቦታ ደግሞ መቀለል አልፈልግም ለአይን አልሞላም እንጂ ለልብማ መድረስ አለብኝ ሌላው ደግሞ መገዛት ይላል ገንዘብም አግኝቶ ለነጋዴው መገዛት አለ አሁንም ቢሆን ይሄም እንደ አንድ ሪዝን ነው የሚቀርበው በቃ ገዝቶታል ነጋዴው ገዝቷል በመጀመሪያ ደረጃ አንዱን ፓርትህን ስትሸጥ ምለው በቃ መደራደር ስትጀምር መፍረስ የጀመረ ቤት እንዴት ነው ሊቆም የሚችለው ሰውዬ ለአርቱ ካልታመነ ለራሱ ክብር አለው ልትለኝ አትችልም አለም እንዴ እኔስ ከብር እኔ እኮ ስማ ስንሄድ ከኔ ጋር ብትሄድ ኖባዲ ኩድ ጊቭ ዩ ሪጋርድ አይደለም እንዴ ግን እንትኔን የኔ መልኬ ብዕሬ እንደሆነ አውቃለሁ ለብዕሬ ቦታ አለኝ ለእኔ ቦታ የለኝም ብዕሬ ቦታ እያገኘ ብዕሬ ደግሞ እኔን ይስበኛል ብዬ ነው የማስበው ሆየር አስ ብዙዎቹ ግን ዘቫይስ ቨርሳ ነው የሚያስቡት ገንዘብ እነሱ እኮ የሚፈልጉት የተሻለ ለመጻፍ እኮ ነው በእነሱ ቤት እንዴ
ያስር ብር አጥ ከመጽፈው ይልቅ በ30 ብር ብጽፈው ይመጣል ብሎ እኮ ነው የሚያስበው ደንቆሮ ከሆነ። የሚመጣው ግን በ3 ብር ጫት ሲሆን ነው። ተለቀስ ነው፣ ገራባ ስትቅም ነው፣ ቁሮ ስታጨት ነው። አንድ እንትን ያደረኝ ነገር ኦኬ፣ እስካሁን ብዙ ሆቴል ሰርተናል። ኦኬ፣ ስለ ነጋዴው ተጽዕኖ አውጥተናል። እስካሁን በሰራኋቸው ስራዎች ውስጥ የዚህ የነጋዴውም ይሁን ሌላ አለብኝም ብለህ ነው የምታስበው? እስካሁን በሰራኋቸው ስራዎች ውስጥ ነው የተጽዕኖ አንተም ጋር አርፎ ደርሶብህ አይተዋል። ሰብረዋል። አንተ በግል ቅርሽም አድርጌ ነው የሰበርኩት። ቅርሽም አድርጌ ቅርሽም አድርጌ መስበሬንማ እነግርሃለሁ። እንዴት እነግርሃለሁ መሰለህ? የአበበ ተካ፣ የሀና ሸንቁጤ፣ የብጻዕትን እነዚህን ናቸው ሰራኋቸው የሚላሪ ደግሞ አንዳንድ አሉ። ገባህ? እዚህ ውስጥ እኔ የምፈልገው ካልሆነ በስተቀር ለምሳሌ የነጋዴ ብቻ አይደለም የአበበ ብርሃኔና አበበ ተካ ጋር የተፈጠረው ወፍዬን ስንጽፍ እኔ ለወፍዬ የተለየ ሪጋርድ አለኝ። ወፌ ማለት ለእኔ ዘፈኗ ምን ማለት እንደሆነች አንድ ነገር ልነግርህ እችላለሁ። አማርኛ ቋንቋ እዚች ዓለም ላይ እስካለ ድረስ አማንቋ የሚችል ኖማተር ሁ ሂ ኢዝ በህይወት ዘመኑ ደግሞ ባይሰማት ወፍዬን በህይወት ዘመኑ አንድ ቀን ይሰማት ዘንድ ቅት ያለበት እና እዚህ ጋር መጨረሻ ላይ ምን መጣፊያ ፈልጓል መሰለ? ለማርኬት ተብሎ ዚስ ስትሪት ችልድረን እንዲገባበት ወፍዬ ዘፍ ገባበት ሀሳብ ያቀርባሉ። የነዋት አይሳይድ ብዕሬን አልሸጥም፣ ብዕሬን መቀማት አልፈልግም። ሁን ነገር የሚነግረኝ መንፈስ እንዲህ አይነት ልክስክስ ባህሪ ውስጥ እንድገባ አይፈቅድልኝም። በጣም ይፈልጋል። ሌሊቱን በሙሉ እኔ ጭንቅላቴ ፕላጉ አይነቅልም አንቲል ኢት ኢዝ 100% ሙሉ የእምነት መንፈስ ካልፈጠረልኝ። ይህን ሳልዘጋ ደግሞ አልሰጥም። ጎደሉ የለውም አልልህም። ይህን ሳልዘጋ ግን አልሰጥም። በጣም ነው አገላለጽ የተረዳሁት ነገር መሰለኝ። እያበላሽ ያለው አንዱ ነጋዴው ነው የሚል ነገር አለ። ስፔሻሊ በግጥሞች ላይ ነጋዴው ያለ ሙያው ገብቶ እንደዚህ አድርግ እንደዚህ አይነት ማርኬቱ የሚጠይቀው ይሄ ነው ይላል። ስለዚህ ገጣሚዎች እምቢ፣ ይህንን ችግር ማስወገድ ይቻላል ነው ምክረ እምቢ ማለት ነጋዴዎቹ እንደዚህ አድርጉ ሲሉት ፖቱ አሳምረህ ይህንን የመርካቶ ነጋዴ የሚንቀሳቀስ አይደለም ነው ምልህ። ይሄ እኔ ነኝ ያለው ይሄ የቤተ መንግስት ይሄ የማይነቃነቀው የማይደፍ ራሱ ሰራዊት ያለው ያወርደዋል ከቦታው። እምቢ ማለት ብቻ እንኳን ነጋዴውን እምቢታ ግን በደንብ ልክ በቦታ ሆኖ እንኳን አንድ ነጋዴ በ50 ሺህ በመቶ ሺህ መሳቀስ ቀርቶ ነው ምለ ይህ አሁን 30 ዓመት የሆነ ልምድ ያለው ምናምን ታግሎ የመጣው አዲሱ በገጣሚው ቁዳል ተተፈለገ። ስለዚህ ገጣሚዎቹ የነጋዴዎቹ ገንዘብ ተገዢ ሆነዋል የሚል እውነት አላቸው። ታዲያስ ካርት አይደል እንደ የሚቀደው እኔ የጻፍኩ እኔ ካልጻፍኩለት መክበር እንደማይችል ጠንቅቆ ከኔ በላይ ያውቃል። አይደለም እንዴ? ነጋዴው በሚመጣበት መስመር ኖ አልደራደርም። እኔ አሁን ለምሳሌ ልምነስ የሌለኝ እኔ ሂሳብ ላይ አላስቸግርም አልኩ አይደል እንዴ? ግን በዛ ቋንቋ ይህንን አስገባ እንዲህ አድርግ ምናምን ነገር ሲለኝ ኖ እኔ መልስ ኖ መልስ። እሺ፣ ሌላው ደግሞ ቡድን ምን ያህል እውነት እንደሆነ አላውቅም። የግጥም አውጪ ቡድን አለ፣ የዜማ አውጪ ቡድን የተደራጀ እንዲዘግቶ የያዘ እንደዝግ ችሎት እንዳልከው የአቀናባሪ ወይም ኮምፖዘር ታይሮ ነው ንዘስለኝ የእነዚህ አይነት ቡድኖች አሉ። ሞገስ ገጣሚ ቢሆን የማይታወቅ ገጣሚ ነው፣ ለኤፍሬም ልስጥ ቢል ልቡ ያውቃል እንዳለው ኤፍሬም ጋር መድረስ አይችልም። በቃ ስሩ ዘምኑ የሚሄድ ግጥሞች ስም ባላቸው ሰዎች የሚባል ነገር አለ። እኔ ዜ ስም የለኝም ለስም ላለው ጸሐፊ ይሸጣለን ወይም ዜማ አውጪ እንደዚህ። ምን ያህል እውነት ነው? አንተ ቀረብ ስለምትል ነው። ምን ያለ መሰለ ግሩፕማ አጠር አባት ስራው መስኪ ግሩፕማ በገጣሚው ብቻ ሳይሆን ያንተ ለምሳሌ አኗኗርህ ራሱ ስትኖር ከእናት ጋር ከሚስት ጋር ከምናምን ከኖርክ ዩ ሀቭ ዮር ኦን ግሩፕ ዮር ኦን ኒኩለስ አለ ማለት ነው። ኦኬ፣ ዘፋኞቹ ሲመጡ ወደ ዘፈን አለም ሲገቡ፣ በተለይ ነጋዴዎቹ አሁን ከአብዮቱ ወዲህ ነው ወደ ዘፈን ባህደለም እነዛኞቹ ከአት የነበሩት ሞር ኦፍ አቅም የማጣታቸው ያልሆነ በስተቀር ከኢንተረስት ጋር የመንፈሳዊ ውድድር መንፈስ ነበራቸው ስለሳቸው። አሁን እነዚህኞቹ ሲገቡ ኤፍሬም ግጠኛ ላይ ነው የምነግርህ፣ እኔ ግጥም እንድጽፍ እንደሚፈኛ ነኝ። ገብቶሃል? አሁን ግን ችግሩ ግን ምንድን አለ መሰለህ፣ ከይልማ ነጥሮ እኔ ጋር የመጣበትን መንገድ ይኸው
ልምዱ አለ ቋንቋ አለ ሙልጌታ ደግሞ ምናልባት በረቀት ሲሰማ ባለዛር ነው ሊሉት ይችላሉ ሲሰንዛል ገባ እንደውም አንድ ኢንፎርሜሽን ልንገርህ ወርቅ ነበረ ማርታ ሻጋሪ ቤት ነው እና ይልማ ገብረአብና ኤፍሬም ይገባሉ ወደዛ ሲገቡ ሃሎ ተዋውቆ ሙልጌታ ይባላል ምናም ሰው ሙልጌታ ተስፋዬ ነው ነው ያለው ኤፍሬም ወርቅ ነው ስትለው ደነገጠ ኤፍሬም በኋላ ቢኮዝ ይልማ በኋላ አለ ገባ እናንተ ሙልጌት ብዙ ደራሲዎች አድበሰበሰችው ገብቷል አለም አሁን እያንዳንዱ ዘፋኝ ከአንዱ ጋራ ያው ነገር የለም አንዱ ጋር ሲጎድል ያው ተነክስ ምሳሌ አሁን እንቅፋት ወይም ጥፍረ መጥመጥ ቢኖርህ ፍርንትት ግጥም አድርጎ ይዛል የዚህ ጊዜ እግርህ እኮ ተሰበሰበ ማለት ገባ እና አንዱ ጋር ስታነክስ አንዱ ጋር ሊበሬትድ አይደለንም ሰብረን የመውጣት አቅሙ የለንም ስለዚህ ተሸፋፍነህ ነው አሁን ፈረንካ ካለችባት ምንጊዜም ትፈልጋታል ቢያንስ እንዳትሰረቅ አይደለም ኦር የሚጋራ እንዳይመጣበት ቢያንስ ማጠረህ ግድ ነው እና ይሄ ያለ ነገር ነው አይ በመንግስቶቹም አለ ይኖራል ሌላ ደግሞ የግድ ወደዛ መጣለሁ በኋላ የግድሙ ሌሎትን መንገድ የግጥምና የዜማ ደራሲ አንድም እንደዚሁ ወይም አቀናባሪዎች ወይም ባለሙያዎች ራሱ ከሌሎች ባለሙያዎች ተቀራርበው አለመማማር ፈቃደኛ ለመማማር ፈቃደኛ አለመሆን ራሱ ራስን ሬድ አለማድረግ ምክንያት እንደ አንድ ወይ የወሰ ሰዎች ያም አለመኖሩ ራሱ እንዲህ በርቀት ይህም ራሱ ችግር ይፈጥራል በሙዚቃ ውጣ ይሄ ወደቀ ወይ የተነሳ በምንለው ነገር ላይ እውነት ነው ይሄ አለመማማር ማለት እኔ ሙሉጌታ ተስፋዬ ከይልማ አለመማማር በሌላ ቆይ በሌላ መልክ ለምን እናርጓለን እንደ አንድ ዛፍ እንየውና እኛው ቅርንጫፉ ደርቋል አንደኛው ቅርንጫፉ አልደረቀም ምናም ግን ዛፉ ዘሴም ነው የሚሆነው ዛፉ አይደል እንዴ አሁን ማየት ያለብህ ነገር ምንድነው መሰለህ እነዚህ ሰዎች ኢንሴኩሪቲ ያለባቸው ገባ አይደለም ዜማ ይሰራረቃሉ ግጥም ይሰራረቃል እኔ አንድ ነገር የእውነት ነገር ሰብስቢ የምትዘፍነው አንድ ዘፈን ዜማ ከሆኑ ልጆች ጋር እየሰራን ያንን ዜማ ቃሉንና በድንገት እየተዘፈነ ዜማዎች አይደለሁም አንጎራጎሬው አንዲት ዘፋኝ ልትዘፍነው ሲባል ያንን ዘፈን ኩኩ ሰብስቢ ነው ሰማሁት አሉንም ዜማውንም እኔ ማለቴን አውቃለሁ ግን አይ ዶንት ሃቭ ዘ ራይት ቱ አርጊ ይሄንን ለማለት መብት የለኝም ምክንያቱም ያኔ ዲስኤብልድ ነኝ ክሪፕል ገባ ገና ኢንፊልትሬት አርጌ ሰብሬ ለመግባት ነው ወደዛ ውስጥ የሚሄደው እና መናገር ሁሉ አልችልም አትገናኝም መገናኘትማ የሚባል ጨዋታ ልታስቡ አትችልም እኔና ይልማ ገብረአብ ፎር ዘ ላስት 10 ይርስ እንተዋወቀው እኔና እሱ ቡና መቼ እንደሆነ ታውቃለህ አብርሃም ወልድ የሚባል ላንጋኖ ይዞን ሄዱ ለሶስት ቀን አብረን በቆያቸው ሶስት ቀን ከዛው ጭኔ እና ሱቡና ተጣጣ ምንድን ነው ግን ይሄ ያለ እንደው ጣባብ ሆኖ ጣቦንም ሰፊ ቆ ነው አይደለም አላውቅም ስጋት ስጋት ነው እንጂ ስጋት የፖዚሽን ስጋት ይሄ በተለይ የግለኝነት ስሜት ሲኖር አንዋኗርህን ሰው እንዲያቀባህ አይደለም ከምን ምንጭ እንደምትቀዳው ሳይሆን እንዴት አርገህ ነው አንተ ግጥም ከየት ነው የምትጽፈው ግጥም ስትጽፍ እንዴት ነው የምትጽፈው እስቲ አርቱንና ስትራቴጂውን ንገረኝ እነግርሃለሁ እኔ ግጥሙን የማመጣበትን አገር እነግርሃለሁ እኔ ሆራስ ነበዲ ኩቴሊ ዳት ይሄ ስታይል መበላት የሚሉት ቋንቋ አላቸው ምናምን እና አትገናኝ ፕላስ የሚያገናኝ ኮንዲሽንም አልነበረም የሙዚቃ ማህበር ነበረ በዛ የሙዚቃ ማህበሩ ደግሞ የደርግ ቱልቱላ ነው አስራት የዘፈን አስራት ለመረከብ ነው ከአስሩ ዘፈን ውስጥ አንዱ ዘፈን ያብዮት ዘፈን ታረጋለ ከዛ ላይ ደግሞ የተወሰነ ገንዘብ ትከፈላለ የባህል ትከፈላለ እዚህ ሰንደዛት ካልሆነ በስተቀር የለም ኦኬ ሌላው አሁን ወደ ሙዚቃ ባለሙያዎች ላይ ነው ያለነው በህብረተሰብ ውስጥ በአድማጩ ማለት እንደ ገጣሚ ሆነህ ስታስብ ሶስ ማድረግ ያለበት ነገር ግን ሳያደርገው የቀረውና ገጣሚው ወይም ድምጻዊው ወይም ምናምኑ ላይ ወይም የሙዚቃ ባለሙያው ላይ ያለው ኔጌቲቭ ኢምፓክት አለ ወይ? ህብረተሰቡ ምን እንዲሆን ትፈልጋለህ አንተ እንደ ገጣሚ? የተሰይ ይሄ ዝም ብሎ ዘመን ተከፈይ ሆይ ስትላብሮ ሆይ ማለት ምናምን ይሄን ትላይ ልጅ ጥሩ ላይሆን ይችላል እና ሶሳይቲው ድጋፍ የለውም ወይ ለሙዚቃው ነው የምልህ ብቻ ነው ወይ መምራት ያለበት የለው አሳዋጽ የለው ስማ ህብረተሰቡማ ሙሾውንም ሰጠ የሰርግ ዘፈኑ ያረም ዘፈኑንም ሰጠ ልጁን ሲድር ደግሞ ጉሮ ሸባ የሚልበትንም ሰጠ ሁሉንም ሰጠ ከዚህ በላይ ምን አለውና ምኑን ይስጥ
ከየት እንደሚለምዱ በያዝን ቤቱ በየለቅሶ ቤቱ በየምናምኑ በየምናምኑ አንድ እኮ የዜማ ምንጭ እኮ ነው እሱ። ስማ ሴቶች አንድ አይነት የለቅሶ ዜማ አራት ዘፍኖች አራት ሴቶች ሲዘፍኑት ለዜማ ደራስ አራት ዜማ አዲስ ዜማ ላንተ ለለይማኑ ላንተ ለኔ ለደንቆሮቹ ነው እንጂ አንድ ዘፈን የሚመስለን አራት ሰዎች ሲዘፍኑት አላቸው አጠላለፍ አራት ዜማ ያደርጉታል ዜማ ደራሲዎቹ። ህብረተሰቡማ ይሞታል ወይ እነሱ እየነገርህ አይደል እንዴ? He gives you the word, he gives you the melody, life. እኔን እያየህ ጻፍ ብሎ ሰጠህ እኮ በቃ ጨርሶ ሰጠህ እኮ። የሰጠህን እኮ ኢማኑ የወራና ስር ተበላሽ። የሚያሳዝነው እሱ አይደለም የሚያሳዝነው እሱ አይደለም ሀያ ብር ከፍሎ ገብቶ አንድ ዘፈን ሳይሰማ መውጣቱ አይደለም የሚያሳዝነው? ለዛውም ደግሞ ሳምደፋ ቀርቦ የሚያሳዝነው ይህ አይደለም? ለዛውም እኮ ስማህ ሚስቱን ይዞ ልጁን ይዞ አንተ አለህበት ድረስ ጉራን ጉር ቢሆን አስር ቢራ ይህ ሰውዬ መቼም ይዘፍናል የነፍስ ቋንቋ ያውቅ ይሆናል። የምትሰጠውን አንተ እዚህ ጋር በቃ እዚህ ጋር መገመት ነው ያለብህ። በቃ እዚህ ጋር መድረኩ ላይ ያለው ዩ አር ዘ ኪንግ እኮ መድረኩ ላይ ያለው እኮ አንተ እኮ ነህ። በቃ እሱ ቁጭ ብሎ ለዛውም ከፍሎ አንተን ለማየት አያሳዝን? ምን ይስጠህ ከዚህ የበለጠ? አንድ ጊዜ እኔ እግዚአብሔር ልኝ እንደው ምን አድርጌ ነው ምናምን ነገር ብዬ ሳማርን ያልሰጠሁህ ነገር ታለ እስቲ ጠይቀኝ። አይደለም እንዴ ተፈጸመ አልኩህ አይደለም እንዴ መስቀሉ ላይ ከዚህ በኋላ ምን ይልስጥህ ምን አለኝና ምን ይልስጥህ አለኝ ነው ማለት እና እና ምኑን ይስጠን እንዴ እንዴ እናቀርበው ደግሞ ስለዚህ ማን ማለት ነው አ ማለት ስለ ሶሳይቲ እንዳትረሳውና እኔ ሳረሳው አንድ ነገር ስላለኝ ነው። ህብረተሰቡ የራሱን ነገር ሰጥቷል። አሪፉን ነገር ሰጠህ እንደ ገጣሚም እንደ ዘፋኝም እንደ ዘማዎችም እንደ ሙዚቃው ሰራህ። ተበላሽተው ነው የተሰራው ነበር። የተበላሸውን ነገር ግን ሲያደንቅ የምትሰማበት አጋጣሚ አለ። አሪፉ ነገር ተበላሽቶ ቀርቦ ያሸውን ማድነቅ የራው ወይስ ምን አይነት አባዜ ነው ይሄ? እና ይሄ ሪስፖንሲብል ሁለት አመት ሰጥቼው አቃለሁ ለጠርዘለልኝ አንድ ዘፈን አለው ካፋ የሆነ ምሽት ቤት ገብቼ ስዘፍን ያረጋኝን ዘፈን ስሰማ እሱን ልምሸልመው ነገር ህይወቴ ሁለት አመት ሸልመዋለሁ አለሁበት ሆኜ እንዲህ አይነት ዘፈኖችም ማለት ነው። ግን እንደ አይነት አሸላለሁ አይ ራሱ ጉዳይ ነው አላውቅም ምን እናውቀዋለሁ። አመት ቆርጥ ሰልሰተው አሁና እግዚአብሔር ሆይ ብዬ ያልኩትን ነው ቆምነ እግዚአብሔር ሆይ ለኔ ልትሰጥከኝ ካደም ካሰብከው እድሜ ሁለቱን አስተህ ላረጋኝ ስጠው እስትል ድር ላልገባኝ። ኦኬ አንድ አሚም ዜማ ውጪ ሆን ለግጥምና ለዜማ ተመሳሳይነት ምክንያት ሊሆን ይችላል ወይ? ለባንተ ነው በሚድን ዜ አንተ ሙሉ ጌታ ነህ። ዜማም ተዋጣለህ ራስህ ዜማ ወጣ ራስህ ግጥምህ ራስህ ድምጽ አይመሆን እና ይሄን እየደጋገምክ ስትሰራው ኢፌክት አለው። የምትቀዳበት ቦታ እኮ ነው ወሳኙ ነው መነግርህ። የምትቀዳበት ቦታ ነው ወሳኙ። የቅዳሴዎቻችንን ቅዳሴዎቻችንን በሙሉ የጻፋቸው ያ ማህሌታ ያሬድ ነው። ኦኬ ድጓውንም የጻፈው እሱ ነው። ቢለው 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 አላልቀቃኝ እስቲል ድረስ ነው። ምንጩም ያልቅ አይደለም። መመሳሰልን ምን ያመጣዋል ያልከኝ እንደሆነ ፈረንካ መፈለግ በመጀመሪያ ደረጃ ልክ ምንጩ ጋር መሆንህን ስታቅ ምንጩን የምጽፍበት ምን የማይነጥፈው የሰው የሰብአዊነት ምንጭ የፍቅር ምንጭ የእውነት ምንጭ ሲሆን አለመንጠፉ ሲገባ ያኔ ፈረንካ ላይ ማፍጠጥ ታው እንደኔ ማለት ነው። ይህን ለምን መሰለህ የመጣው ኦፍኮርስ ምለ አሁን ብዙ ሰው ብዙ ጊዜ ሲነገር የምሰማው ነገር ስላለ ነው። እና አበበ ኤፍሬምን ጎን ይችላል አስቴርን የሆነ ሰው ሶስናን በላት ማንን በላት አረጋኸኝንም እንደዚሁ ንዋይ ለራሱ እንዲህ ነገር ስለሚኖር አበበ ለወጣ ቁጥር ሊመሳሰልበት ይችላል ወይም ንዋይ የራሱን ሁሌ ባወጣ ቁጥር እንትን ሊመጣ ይችላል የሚል ነገር ስላለ ነው ይህን ያነሳሁት። ይህንን የፈለጉት አንጠር የስነግርህ ምንድን ነው የምትቀዳበት ምንጭ ነው የሚወስነው። በመጀመሪያ ግን ባልታጠበ ጋን ውስጥ የቤተ መንግስት ጠጅ ጠማቂ የሶስት አመት ጠጅ ልጣልበት ብትል የፈለገ ሙያ ብትሆን ቢያንስ ወጣል የጋኑ አለመታጠብ አለመለቃለቅ ኦኬ ካንተ የሚወጣው መንፈስ ቢያንስ አንተ ከተለቃለ በተቻ ከንጹህ ውስጥ ከንጹህ ልብ ሲሆን የልብ ሀገር ብሎ ማለት ስፋቱን ታውቃለህ። አምላክ የሚኖርበት ማህደር ነው ስፍ ይችላል እንኳን እኔ አምላክ ራሱ ሊነግር አይችልም።
የልብን ስፋት አንድ ሰው ልብ ውስጥ ያለውን ስፋት ልክ ምንጩ ጋር አስተግለሳሰል ነው መንገሩ። ላመሳሰልህም ብትለው ልታመሳሰለው አትችልም። አይመሳሰልም ኢምፖሲብል ሊመሳሰል አይችልም። ሌላው ደግሞ ገጣሚው ድምጻዊን የሚያማርበት ወቅት አለ። ግጥም ትሰጠዋለህ ማትሰጠዋለህ ሲዘፍን በቃ ይሄ ድርቅ ያለ ነገር የለም ኢንተርፕሪቴሽን የለም። አዎ እነት ነው አጋጥሞኛ ካልባንተ ሁሉም ጋር ለምሳሌ አሁን ማህሙድ ሲዘፍን አንድ ቀን ዘፈን እየሰራ ማህሙድ ሲዘፍን አይቼዋለሁ። በስሜት ነው የሚዘፍነው። በስሜት የሚዘፍነው ግን ምኑን እንደሆነ ታውቃለህ? ዜማውን ነው የሚዘፍነው። አያውቀውም ግጥሙን። ብዙዎቹ ዘፋኞች ዜማው ጋር ነው የሚቀሩት እንጂ ዜማውንና ግጥሙን የሚያዋህድ የለም። ይህንን ማዋሃድ የሚችል ስም ሰዎች ነው የምታገኘው። ላይክ ዛት ኦፍ ኤፍሬም ቴዲ አንዳንዴ በብዛት እነ ጸጋይ ሸቱ ምናምን ገብቶሃል አይደለም? ጸጋይ በደንብ ይሰራል። ጸጋይ ግጥም ላይ አጽንኦት አለው። ጸጋይ በግጥም ያምናል። ገብቶሃል? ጸጋይ ብዙ ጊዜ እንዲያውም ዜማ ላይ ብዙም አቴንሽን የለውም። ሀሳቦቹ ጠንከር ያሉ ሆነው እንትን ካሉ አቴንሽን አለው። ለገጣሚዎችም አቴንሽን አለው ጸጋይ። ለነገሩ እኔ ከሌሎቹም ጋር የመቅረቡ አክሴስ የለኝም። እንግዲህ ብቀርብ እንጂ ትምህርት ቤት ይመስለኛል። ድምፃዊነት ትማራለህ፣ ትምህርት ቤት ትገባለህ። ልክ ሂሳብ እንደምትማረው ምናምን ያልገባ ጠየቅ ምን እያልክ የምትሄደው ነገር መሆን አለብ ነው መሆንም ያለበት ይመስለኛል። በመጀመሪያ ደረጃ ምን አለ መሰለህ፣ ሰው ዘፈን እየተማርክ ነው። ሰውዬው ቆይ ዘፋኝነት ደረጃ ላይ ሲደርስ እንኳን ከቆዩት ቀርቶ ነው የምልህ የሚጀምረው እንኳ ካሴት መስራቱ ንጉስ ያህል እስኪ መስለው ድረስ ነው ቦታ ክፍተት የሚፈጥረው እና ማርጂናል ስትደርስ እኮ ነው ስትገናኝ እኮ ነው አሪፍ ነገር። እኔ ብዙ ጊዜ ከዘፋኞቹ ጋር የሚገጥመኝ ችግር ምን እንደሆነ ታውቃለህ? ግጥም እሰራላቸውና ለዜማው እየሰራሁላቸው እንዳለ መቀያየር እፈልጋለሁ እኔ ቢኮዝ መንፈሱ እንዲያድግ ኦር አስፈላጊ ስለሆነ እና በልልኝ ይህ አሪፍ ነው አትንካብኝ ብሎ ግግም ይላል። አትንካብኝ ብሎ ግግም ይላል። እኔ የምለውን ነገር እኮ ሰምቶ በኋላ አይሆንም ቢል ግድ የለም በቃ ይህንን አትነካካብኝ ብሎ ግግም ይላል። አንተ የጎደለውን አንተና አንተ ብቻ ነው የምታውቀው። ኮንቪንስ ልታደርገው ብትሞክር እንኳ አርት እኮ አይጠገብም ነው የሚልህ እና ሁልጊዜ ላሳድገው ባልክ ቁጥር ምናምን ታበላሸዋለህ ብሎ ነው የሚያስበው እሱ። ግን ማበላሸት አይደለም ግጥም። በመጀመሪያ ደረጃ በምትጽፍበት ሰዓት ግጥሙ ሲሞላ በአንደኛው መስመርና በሁለተኛው መስመር መካከል ቀዳዳ ክፍተት ፈልጊ ቃል ወጥፍ ብትል አያስገባም። ራሱ አማርኛ ዋዛ ቋንቋ አይደለም አይገል። ልክ በጅረቷ ከሆነ የምትመጣው ከናቷ ጀምራ ታች ድረስ ጥጥም ብላ ነው የምትዘጋው። ይቺ ታዘብደሏን የምታውቀው አንተ ብቻ ነህ። እሱ ግልውን ነው። ምንድን ነው ወሎ የሚለው ነገር አለው አቀም ያጫፈረ ነው ብዙ ተደላቂ ድቤው ጋር ቀሪ ነው አንዱ መሰል መሰል ሌላው ታዛቢ። አትገናኝም ነው ነገር አትገናኝም። ኢቭን ለምሳሌ አሪፍ ድምፅ እንለው ከዚህ በላይ ሊዘፍን እንደሚችል ተሰምተህ ብትነግረው እንኳ ያንን አሪፍ ድምፅ ያለውን በውስጡ ያለውን አሪፍ ድምፅ ፍለጋ አይሄድም። ብዙ ዘፋኞች እኔ ሙዚቃ መሳሪያ ሲጫወቱ አላውቅም። ናኖፍም እኔ እንዴት አይነት ልክፍት እዛ ሰርክል ውስጥ እንዳለ በቃ በጣም ነው የሚያሳዝን ነው ምነገር በጣም ነው የሚያሳዝን ነው ምነገር። ሪንግ ነገ ሊገባ ዛሬ ሴት ጋር አድራል እየነገርኩ ግጥም አንብቦ ነው ሪከርድ የሚደረገው እየነገርኩ የዘፈኗቸውን ዘፈኖች ግጥም አፋኞች ነው ምነገር ስቱዲዮ ግባና ላለፉት 30 ዓመታት ሪሰርች አካሄድና ማንድ ዘፋኝ ግጥም አጥንቶ ስቱዲዮ ውስጥ ተቀረጸ የሚሉ ሰው አንድ ዘፋኝ አታመጣም። ሚስተር ኤ ይሁን ሚስተር ቢ ይሁን አንተ ነገር ሙዚቃን ያህል ነገር ዘፈንን ያህል ነገር ግጥም እያነበብክ ዘፈን ትዘፍናለህ እንዴ? ዜማውን ታስባለህ? ሪትም ታስባለህ? አይነ ግጥሙን ታስባለህ? ነኝ የምትችለው አትገናኝም ሁሉ ስልህ በቃ የጊዜ ጥረት ነው። ምን ፋት ይዋል ዘፈው እዚህ እጥረት አይደለም። ህልማቸው ጋር ብዙዎቹ ደርሰው አልቀዋል። ከዛ በላይ ማሰብ አይችሉም። ኤግዞስት ነው። ባትሪ ሲያልቅ አታውቅም። ከተወሰነ ጊዜ እየተሞላ ይሄዳል። ከዛ በኋላ ልክ ሰዓት አለው አይደለም የሚያልቅበት ዳቱን አንቻርጅድ የሚሆንበት ሰዓት አለው አይደለም። በቃ ብዙ ይመስለኛል
ክለብ ከፍቷል ምናምን ነገር ናይት ክለብ ሲከፍቱ ምን እንደሆነ ታውቃለህ? ፕሮሞት ለማድረግ ስራችንን ፕሮሞት ለማድረግ ብለው ነው አንዳንዶቹ የሚያጭበረብሩ። ግን አይደለም ድምጻቸው አለማስኬዱ ገብቷቸዋል። በቃ መጀመሪያም የመጡት ወይ ለናዬ ይሆናል ወይ ገርል ፍሬንዱ ምናምን እንዲህ ብለው ጋር አለ ውስጥ ገብቶ ሊሆን ይችላል ምናምን። ከዛ በኋላ ጭብጨባው አለ ከረባቷ አለ ምናምን ካዲላቁ አለ ምናምን እዚህ ሰንድዳት እዛ ጋር ያቆማቸዋል። እና ልክ በቅድ ጊዜ የሚያስደነግጥህ ሎተሪ ደርሶ አንድ እንጨት ፈላጭ 1,000,000 ብር ደረሰ ቢሉት በቃ ከዛ በላይ ምን ሊያስብ ይችላል ታስባለህ? ስንት አመት ተቀምጦ ሊበላ እንደሚችል ከማሰብ ውጭ ምን ሊያስብ ይችላል ብለህ ታስባለህ? ሌላ ተፈራ ዜማ ላይ አንድ የሰማሁት ነገር አለ። ምንድን ነው የሰማሁት መሰለህ? ዜማውን ወደ ኋላ ማዳ አዳምጦ አሁን ይገለበጣል እንጂ ለምሳሌ እንዴ ቆይ ሊካንትሩ እንዴት ሆነ አብራራል። ለምሳሌ ሎሚ ተራ ተራ አለ ዘፈን ነው። እኔ አሁን ዜማ መስራት አልችልም። ሎሚ ተራ ተራ አልነበረም ዘፈን ነው። ሎሚ ተራ ተራ ሎሚን ብታወጣትና ቃሉን ደግሞ ብትቀይረው መጀመሪያ ደረጃ እንዴት አድርጎ አንተ ልትደርስበት የምትችለው ነገር አለን በሙያው ካልተሰለፍክ በስተቀር። እና ሎሚ ተራ ተራ ተሚለው ዜማ ሎሚዬ ተራ ብርቱካን ብዬ በቃ ወደዛው ሸረፍ ታደርገው ና በዛው ሰ እንዲህ ነው አይደል እንዲህ የሚሰራው መቃስታዲያ ፋብሪካ አይደለም እንዴ? የተያዘው ፋብሪካ አይደለም እንዴ? ፋብሪካ እኮ ነው። ጥሬ እቃ የጥሬ እቃ እንደገና ሞልድ አድርገህ ሸፕ አድርገህ ምናምን እንደምታደርገው አይነት ነገር ማለት እኮ ነው። ልጆች እኮ ገብቷቸዋል እኮ ህዝቡ ግን ስለዚህ እውቀቱም ያለው አይመስለኝም። እንዴ በጣም ህዝብን መስደብ ህዝብን መናቅ እዚህ በላይ ነው። ኦኬ ቅድ እንዶ ይሄ እንኳን እንዶ ወደ መንገድ የለ እንዴ ፈለክ ነው ወሬ አማርኛ እንዶ ለገጣሚያን ገጣሚያን ሊቸገሩ አይገባም። አማርኛ ያ ማለት ገና ያልተነካ ነው ማለት በሌሎች ውስጥ እንትን ማለት አይቻልም። አሁን አንተ በአማርኛ ስለምትገጥም ነው እነኛ ይዘፈናል በሌሎችም ቋንቋዎች እነኛንስ መጠቀም የሚቻል አይመስልም። ልክ እንደ አማርኛው ሁሉ ባናቃቸው ዝም ብለህ ፊልም ታው ነገር የለም። ምክንያቱም ድምጻው ያለ አማርኛ የማይጽፍ ገጣሚ ያለ ቆይ እዚህ ጋር ወይስ እስካሁን የተነጋገርንባቸው ነገሮች በሙሉ ሁሉንም ቋንቋዎች ይላል ያጣለው ሰምታችሁ ያሉ አንድ ነገር ይልቅ ልንገር ምን አለ መሰለ ለምሳሌ እኔ አሁን ስለ መገንጠል ሐሳብ የለኝም። ዘቢኒሻንጉል ስለለባቸው ጥቁሮች ወንድሞች እነሱ ልገንጠል ቢሉ መጀመሪያ ያመጽረችት መተኩሰው ነኝ እኔ እንዲገነጠሉ ለው ነው because እንደ ኢትዮጵያዊ ሲታዩ አላያቸውም። እዚህ ምናልባት እነሱም ጋር የጎደለ ነገር ሊኖር ይችላል። ኦኬ ምን ልፈልግ ይመስላል? when you love the people ህዝቡን ስትወደው አሁን ዳዳ ኢቡሹ የሲዳማ ዘፈን ነው። ዳዳ ኢቡሹ አዋሳ ለንጋና ዳዳ ኢቡሹ ይሄ ዘፈን በአማርኛው ቋንቋ ቀላቀለ አማራና ሲዳማ ማለት በሙዚቃ አንድ ነው፣ በምንም ነገር አንድ ነው ወንድማማች። ኦኬ ክብረ መንግስት የክብረ መንግስት ልጅ ወድጄ ዋው ሐሰኘኝ ዝዋይ ገብጬ ምናምን ነገር ብለህ ነው። ኦኬ ምንድነው ኢቭን አማርኛ ቋንቋ እየጻፍክ ነው ማለት በትግርኛው ዜማ አማርኛ ትግርኛውን ደቀለህ ምናምን የትደህ ህዝቦች አንድ መሆናቸውን ሁሉ ልታገናኝበት ሁሉ ትችላለህ ነው መነግረህ። እዚህ ድረስ እንሄዳለን። ሳሊ ቀድም የነገርኩህ ጥሩ ምሳሌ ነው ያልኩ የሱዳንኛ ዜማ ነው። በሱዳን የሙዚቃ ተጫዋቾች ያ ሱዳን ፈናኔን ብትሰማው እንዴት ኢንጆይ ልታረገው እንደምትችልም በትልቅ ኮንሰርት እሱ የሚለውን ደግሞ ስትሰማው እንዴት ደስ ሊልህ እንደሚችል ዩ ካንት ኢማጂን ኢት። እና ኢንተርሪሌት ሁሉ ልታረግ ትችላለህ ነው ማለት። እና አክት ግን የነገርኩህ ዙ ሮሙኛ የሚጽፉትን ጉራግኛ የሚጽፉትን ሰዎች ፐርሰናሊ ባላውቃቸው የችግሩ መንስኤና አንድና አንድ ነው፣ መልካም ፈቃደኝነት፣ በጎ መሻት ለህዝቡ ይጋርድ ለስነ ጥበቡ ይሄና በቃ። ብዙ ጊዜ ምን የሚባል ነገር አለ፣ መጥፎ ዜማን ጥሩ ግጥም ሊያነሳው ይችላል ወይም መጥፎ ግጥምን ድሬማ ያነሳዋል። ምን ያህል እውነት ነው ያባባሉ? እንዴ በስነ ስርዓት አስረዳኝ። ለምሳሌ መጥፎ ዜማን ጥሩ ግጥም የማንሳት አቅሙ ያይላል። መጥፎ ግጥምን ጥሩ ዜማ ከማንሳት ይሉ ይልቅ
መጥፎ ገጥመ እዚህ ላይ ላቅርብልህ። እኔ ደግሞ የዚህ ተቃራኒ ስላለኝ ነው። አንተ ጥላሁን ገሰሰ ድሮም ይዘፍናቸው ዘፈኖች አሉ። ገንዘብ የምትለው በቃ ንግግር እኮ ነው። አንዳንድ ጊዜ በጥላሁን ዜማና ድምፅ ተማምነው ግጥሙን የጻፉበት አጋጣሚ ያለ እስከሚመስል ድረስ አሁን ግጥሞቹን አላስታውሳቸውም፣ ግን ግጥሞቹ በጣም ተራ ናቸው። አትሰማውም ግጥ አሁን ስትሰማ። ስማ፣ በነገራችን ላይ ምን አለ መሰለህ፣ በመጀመሪያ ግጥም ሲሆን የራሱ የሆነ ሪትምና እሱ የሆነ ዜማ አለው። ያኔ እቴ ሆይ ያኔ ባራስነቴ መከራዬ ተቦክቶ በሰቆቃ ምጣድ ሲጋገር የስቃይዋው ድማ የምሬቱ ምርት ሲገታ መቴቶ የህልመን ከስ ጀምር እናቴን ሳልጠግባት ሞተች ገፊታ የበቷ ትዘልቆ አባዬን ባዘን ተጎድቶ የሰራ አካላቱ አልቆ ደቆ እናት አልባ ሲያሳድገኝ ሆኖ እናትን ባይሆን እናት ሆኖኝ። ይህ ምንም ዜማ ያስፈልገውም። ይህ ግጥም ከዚህ የበለጠ ዜማ በቃ ፔሪየድ። ግጥም የራሱ የሆነ ሜሎዲ አለ። ደራሲዎቹ አሁን ያልገባቸው ነገር ምንድን አለ መሰለህ፣ እነሱ የሚነሱት ከዳበሳ ነው። ከግጥም ቢነሱ የለም የት ያቀር አያውቅም ነው ነገር አያውቅም። ስለዚህ ይሄ አሁን ባልከው እንትን ነው የምትስማማው አንተ? ግጥም ነው ዜማ ነው የሚያነሳው? ግጥም ዜማ በመጀመሪያ ደረጃ ዘፈን። ስማ፣ ዘፈን ሲሰራ ቫዮሊን አለው፣ ሳክስፎን አለው፣ ድራም አለው፣ ትራምፔት አለው፣ ዚስ ኤንድ ዛት፣ አንድ ሺህ ተሚሊዮን የሙዚቃ አለው። አሁን የተሰሩት የዘመናዊ ሙዚቃ መሳሪያዎች የሌለ ድምፅ ዓለም ላይ የሚሉት መሳሪያ አለ። ከደቡብ ጫፍ ከደቡብ ንፍቀ ክበብ እስከ ሰሜን ንፍቀ ክበብ ድረስ ያለ በዱር በጎደል ያለ እንስሳ ድምፅ በሙሉ በሰማይ የሚበር በምድር ምሽ በባህር ውስጥ ያለ ሁሉ ግን ያ ሁሉ ድምፅ የተፈለገው የዜማው የስሜት የተፈለገው የዘፋኙ ስሜት የተፈለገው የዜማው አካሄድ ለአንድና አንድ ዓላማ ነው። ግጥሙን በትክክል ለማለት ነው። ግጥሙን ለማጀብ ነው። ሌላ ምንም ስራ የላቸውም። እንዳንዱ መሳሪያ ናቸው። የተቀሩት በሙሉ ኮማንደር ኢንቺፉ ገጣሚው ነው ስልህ የጦር አበጋዙ ገጣሚው ነው። ወደ ተፈ ወፍየን ወፍዬ ወፍዬ የምትለውን በቅሎዬ ፈረሴ ብዬ ወፍ ሙዚቃ ድምፅ አይገባበትም ነበር እዛ። ስለዚህ ግጥሙን ስጽፈው የሙዚቃውንም ከኔ ራሴ እያዳመጥኩት ጨርሼ እያዳመጥኩት ነው የምሰራው። አንዳንድ ጊዜ በጣም ሲደነቁሩብኝ አልሰማኝ ሲሉ ዜማውን ሲመሳሰልባቸው ከዛ መንፈስ ማወጣቸው እንዲህ አድርጌ ነው ማሸዋለሁ። ወይ እንደ አዋጅ ነው ወይ መረዋ የሚል ቃል አስገባበታለሁ። አሁን መረዋ ነገር እስቲ ፈልግልኝ እዚህ ውስጥ እለዋለሁ፣ እዛ ውስጥ ትከተዋለህ ምናምን ነገር እና ግጥሙማ ወስ ለዘፈን አይደለም ለመንግስት። ገጣሚው የሚለውን ነገር የሚሰማ መንግስት ብቻ ነው በትክክል ማስተዳደር ሰው የሆነ ገጣሚ ካገኘ ነው። ታዲያ መጀመሪያ ገጣሚው ሰው መሆን አለበት። ቢኮዝ ዘ ፖየት ኢዝ ዘ ፒፕል ግን ሂ ኢዝ ዘ ፒፕል because he is the language has the best access to any member of the society better than anybody else. ደሞ እኛ ወደ ልንመራቸው ግድ ያለብን ገባ። አሪፍ አሪፍ የሆኑ ልጆች ካሉ ልናመላከታቸው እንችላለን። ምንድነው መሰለ የሰርቫይቫል ጥያቄ አለ። የደሃ ልጅ ኢልም የለውም አለኝ አንድ ባል ሀገር ምን ነው ብለው ምን በላው ወይ ታፈለክልቆት የዳቦ ለማሰብ ጊዜ አይሰጠውም ያለኝ የዳቦ ጥያቄ ስለሚያሮጥ ብቻህን ሆነ የምታደርገው ግን የመሰባ ቢኖር የመወያየቱ አክሴስ ቢኖር በዚህ ጉዳይ ላይ ለምሳሌ መንግስት የቴሌቪዥን ፕሮግራም ቢኖር ፓነል ዲስከሽን ህዝቡ በዘፈን ላይ አስተያየት እንዲሰጥበት ቢደረግ ምናምን ገባህል እንዴ? ውድድር ቢደረግ አሁን እዚህ የዘፈን ውድድር በሚደረግበት ሰዓት እዚህ ሀገር አዲስ አበባ ከተማ ያሉ ወይም ካሴት ያወጡ ሰዎች ናቸው የሚደረገው። ዘግራስሩት ግን ብታደርገው አልቃሾች አሉ። ካልቃሾቹ መካከል ምን ምን የመሰለ ድምጽ ያቸው አሉ። አባውዲዎች አሉ። እነዚህ የሚለመኑት ጧጧት እነሱ ምን ምን የመሰለ ድምጽ አላቸው። በየባላገሩ የሚያቀራራ አለ። በደቦው ባጨደው በምናምኑ አሪፍ አሪፍ ባላገር አለ። ፍሮም ዘ ግራስ ሩት አቸው። እዚህ ያሉት ዘፋኞችም መዘነጥ ያቆማሉ፣ ይደነግጣሉ። ቢያንስ አንድ ሚያ እንዲህ አይነት መፍትሄ አለው። ከስ ኢትዮጵያ ያሏት ዘፋኞች እነዚህ አሁን ካሴት ያወጡት ብቻ አለመሆናቸውን ዘፋኞቹም ህብረተሰቡም ሲገባው ቢያንስ ቢያንስ አሁን ግጥም የሚጽፉት ሰዎች ዘፈን መጻፍ የሚጽፉት ሰዎች ብቻ አለመሆናቸውን ከባላገርም ሁሉ ልታመጣ እንደምትችል ስታሳየው እዚህ መካከል ሁሉም ያው ኮምፒት ታመጣበት አለ የሚነቃው አለ እኮ ነው በቃ ኦኬ።
ስለ ኮፒራይት እናውራ። አንታ እስኪ አይት ያለህን ጠቅላላ ያለህን እኔ ኮፒራይት አላምንም። በመጀመሪያ ደረጃ ኮፒራይት አሁን የነገረው የአርቲስት ዘ ሪል አርቲስትስ ጥያቄ አይደለም። እዚህ ሀገር ላይ ኮፒራይት ብሎ ጨዋታ አያስኬድም። ለምን እንደማያስኬድ እኔ ድሃ ህዝብ ነው period ድሃ መንግስት ነው period ኮፒራይት እዚህ አስከብራለሁ ብለህ ስትል መርካቶ ያት ኮፒራይት ማስከበር ብቻ አይደለም when you say copyright ከቢቢሲ እና ከመናምን መታመጣውን ዜና ሁሉ ከሌላ ሀገር መጣ እዚህ ጋር ያባዛ ወን ፊልም ሁሉ ያንን ሁሉ ነው የሚያጠቃልለው እና ለመንግስትም ለህዝብም አሁን ባለበት ደረጃ ኮፒራይት የሚያዋጣ አካሄድ አይደለም እናንተም ብሎ መከተል አለበት ያለው እድል ዝም ብሎ መከተል ነው ያለበት ፕላስ ምንድነው መሰለ ኮፒራይት በመሪያ ደረጃ ታርጌታችን አርቱን ለህዝቡ ማዳረስ ነው ወይስ የአርታችንን ከዋጋ ከህዝቡ እንዴት እንደምንቀበል ነው which is our concern እኔ ለጻፍኩት poetry መብቴን ህዝብ እንዲያስከብርልኝ ነው መጀመሪያ concern ወይስ እኔ የጻፍኩትን በምን ሜካኒዝም simply እጁ ጋር ሊደርስ ይችላል ነው ታርጌቴ ታርጌቴ ነው የሚወስነው what is the copy ነው ጥያቄ ነው የህዝቡ ጥያቄ አይደለም እምናነገበው ደግሞ ይሁን ጥያቄ ነው ነጋዴው የህዝብ ህብረተሰቡ አባል አይደለም ወይ ማለት አይደለም አባል አይደለም ማለት ግን ደግሞ አይደለም ግን ቢያንስ ግን አሁን ኮንሰርን አርቱን የሚያድግበት ከሆነ ዘ ሰብጀክት ወሪ አባውት ይልቅ የሰራነውን ነገር ዋት ኤቨር ኖርማል በሆነ ግራይቱ በህግም ደረጃ ሳይሆን ገባ ይበቃ በተኖቹን የት ጋር እንደምትነካቸው ታቃቸዋለ ዩ ዶንት ኢን ኮፒራይት እዚህ ሀገር ላይ አሁን የምታረገው ኮፒራይት ማውጣት አይደለም ግን ይሄ ፎርጀሪን ኢንካሬጅ ፎርጀሪ ኢንካሬጅድ እንዳይደረግ እዚህ ጋር አንድ ሲስተም መዘየድ ብቻ ነው አንተ ያለብህ እንጂ ኮፒራይትን ማካር ዩኒቨርሲቲ የምታስተምርባ ከሰው መጽሐፍ እኮ የተገለበጡ ናቸው ምን አይ ታስፈክራለህ አሷን ምንማሪያንም ከሆነ እሱ ስርዓት ይይዛል የሱስ መንግስት ኔትወርክ በቃ መንግስት ራሱ አሁን ይወቀስበት እንትን አለ የሚፈልጉ ሰዎች አሉ ኮፒራይት መኖር አለበት የሚባል አስቲር ራሱ አትፈልጋለች አዎ አሁን ባለሙያዎቹ ራሳቸው ይፈልጋሉ ስርዓት ይይዛል ነው ያ ሁሉ ስርዓት ይኖረዋል የሚባል ነገር ስላለ ነው እንደውም አስቲር ያደረገችው ካለመጠይቅ ላይ ዘፋኝ ውጭ ሀገር የሚሄደው ኮፒራይት ስለሌለ ነው የሚል አይነት አቋም ሁላላት ይሄ ደግሞ የእሷ ብቻ አይመስለኝም የሌሎቹም ጭምር ይመስለኝ ከዛ አንተ አልኩ ነው ጥያቄ ዘ ፒፕል ነው ኦር ሰርቴን ግሩፕ ኦፍ ሶሳይቲ አባላት ናቸው የኮፒራይት እንደ ህግ ሊወጣለት ይገባል እኮ ነው ያንተ ስራ እዛ ያንተ ግጥም በሌላ ሰው ሌላ ሰው ገንዘብ ሲያገኝ በታይቆች ያመጣል በነገራችን ላይ እኔ አሁን ህግ ማታልን ማንኛውንም ኢትዮጵያ ያጠግብ ያልቻለ መንግስት ቤተ መንግስት አንድ ቀን ሊያደር አይችልም አይገባውም እንደ ህግ ከወሰድከው ምክንያቱም እያንዳንዱ ዜጋ በኢትዮጵያዊነት his question of survival ይሟላለት ዘንድ ግድ አለበት ኦኬ እንደ ህግ ደረጃ ኮፒ ከኮፒራይቱ በላይም ደግሞ በጣም ጥቃቅን የሆኑ በጣም ሲምፕል የሆኑ ነገሮች ህግ ሊወጣላቸው የሚገባቸው ብዙ ሳብጀክቶች አሉ ግን አሁን ከሳብጀክት አኳያ ስታየው ለሙዚቃ ሀገራችን መውደቅና ማበብ ኮፒራይቱ መፍትሄ ነው አይደለም ጠይቀኝ ከሆነ መፍትሄ አይደለም ነው የምነግርህ copyright it is too early አሁን ካለንበት ኢኮኖሚ አቋያ ሶሻል ኢንተራክሽን አቋያ ካለን አኗኗር politically or socially whatever ካለን አቋያ አሁን ሳይው አርቱን ፕሮሞት አድርገን አየር ተውት እንዲንጸባረቅ ከፈለግን copyrightው አሁን የሚመጣ ነገር አይደለም copyright አንድ ሌላ side effect ምንድን ያረጋል በጣም ያጠባሃል አጨቃጫቂ ነገሮችን ያመጣል ለምሳሌ እድና ላለው ታከተኝ ራዴ እያነካከተኝ ላለው ታከተኝ ሄድና ኖ ላለው ታከተኝ ሄድና ጦማዳሪ ነፍሴ በምላስ ተከድና ኦኬ አልኩ አይደለም አሁን እላለሁ ታከል ይሄድና ብየ ነው የጀመርኩት እህተኝ መውደድ በጎራ ደያ ነካከተኝ የሚለው ስንኝ ደግሞ ባለቤት አለው ሌላ ስለዚህ የላኛው ፍሬዝ ወድ እንደዚህ እና ወደዚህ አዛውራት ነው እንጂ ንብረትነቱ የኔ ነው ይለና አንተ ስጋት ብቻ ነው የምታልቀው ክሬቲቪቲ ባዶ ነው የሚሆነው አሁን ገጣኞቹና ዘፋኞቹ አንድ ያልሰሙት ነገር ምንድን አለ መሰለህ ራይት የራሳቸውን በማስከበር ላይ
ነው እንጂ ያነጣጠሩት የሰው ባለመንካት ላይ እንደሚመጣባቸው አልሰሙም። ይሄንን አልሰሙም። ይሄንንማ ቢሰሙ አያስኬዳቸውማ። የሚሰሯቸው ዜማዎች ከመመሳሰላቸው አቋያ፣ የግጥሞች ከመመሳሰላቸው አቋያ ኮፒራይት ብለው ቢሉ ነው። አንድ ዘፈን ከአንድ ዘፈን ካሴት ለመስራት ኮፒራይት ከተከበረ 5 አመት ስራ ይፈልጋል። ዜማ ደራሲውና ገጣሚው እንጣለሁ ይቆምና አያስኬድም ይጣባል። እሱ እንዲቀር እኮ ስፒድ አሁን ቆይ ስፒድ አላ እንዲሰራው እኮ በዛ የተነሳ ነው። ኖ ኖ ኖ ታማታንዳሪት ነገር ቢሰራ ኖ ኖ ኖ ነው ቆምል። የኮፒራይቱ ሰዓት አፍተር 5 ይርስ ልታረጋው ትችላለ። ዘር ኢዝ ኖ ሃሪ አይደለም እንዴ? ግን በማስፈልጉት አነበብ አንድ ቀን እንዴ እኔ ለይና ቆም ገጣሚያን ገጣሚ ይላል ይዘማን ይጀርብላል። ግን የሚታወቀው ያለ ድምጻዊ ነው በቃ የለም ገጣሚ የሚባለው ሰው ያ ያስቆጨም አንተን ዛሬ ትላንት መጥቶ የሆነ ንጉስ ምናምን እስኪ ስለዚህ ነገር በመጀመሪያ ደረጃ ኔም ኤንድ ፎርም ስታስብ ነው ምትን ነና ብጻት እና እኔን ስታይን ከፕሪቪሌጃችን አቋያ እኔ የሰራሁትና ለብጻት ስራውን ላይ ሰርተ ነው። ግን ትጁ ግን ለብጻት ላይ የደረሰው ለኔም ኤንድ ፎርም ላይ ለገንዘቡ ለዝናው ለምናምኑ ይሄ በሷ በኩል ባላንሱ አጋድሏል። እሷን እሷና ተጠቃሚዋ ሞር የባህልም ልጅ እኔ ግን እንደ ሰውና እንደ ፖየት ሳስብ ዘ ቤስት ሳስብ ማግኘቴ ህብረተሰቡ ጋር መድረሴ ፕሊስ ያረጋኛል። ከዚህ ውጪ ጥያቄ የለኝም። ከለራስ ነው በቃ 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 አላፈልግም። ከዚህ በኋላ እንደውም የዘፈን ግጥሞች ላይ ካልሆነ በስተቀር በሌላ ግጥም እንኳን ስሜን መጻፍ አልፈልግም። ካሁን በኋላ ደግሞ የምጽፈውን ጽሑፍ እንኳን በስሜ ምናልባት በስሜ ማረክ ካለብኝ አጥፍቼ እንደሆነ ልቀጣበት ካልሆነ በስተቀር ጭብጨባ ፈልጌበት ከሆነ አም ኖት ስቲል ፖየት ከጭብጨባ ማዶ ነኝ። እሺ ቅድም ገጣሚያን የዘፈን ገጣሚያን እነማን ናቸው ሲባሉ አንተንና አንድ ይልማን ጠቅሳል። እች የምታደንቀዋለ እንደ ከምትወደው ጌራ እሺ፣ አንተ ለምሳሌ በሆነ ወቅት ለኢትዮጵያ ሙዚቃ የሪስፖንሲቢሊቲ ቦታ ላይ ተቀምጠሃል ብትባል አሁን ያለ ህልምና ማድረግ የምታደርገው ነገር ብለህ ታስባለህ? ሰምዴ በቃ ዩ አር ሪስፖንሲብል ፎር ዲስ ሚዚክ ፎር ኢትዮጵያ ሙዚክ ብትባል ማኔጅመንት ማኔጅመንት ውስጥ ካላሳኝ በደንብ ሰናዳው እችላለሁ። የኔ ቦታ የሚመስለኝ አርቲስቲክ ፓርቱ ላይ ኮንሰርን ካላቸው ሰዎች ጋር ብታገናኘኝና መስመሩን እንዴት ልንቀጥለውና እንዴት ልናሻሽለው እንደምንችል አርቲስቲክ ፓርቱ ላይ ብቻ ስትሬስ። አሁን ለምሳሌ ቢሮ ውስጥ አስቀምጣኝ ይሄንን ማኔጅ አድርግ ገሌ ሲመጣ ምናምን አይነት ነገር አሪስቶ ቢሮክራሲ ውስጥ ብታስገባኝ አይደለም። ግን አርቲስቲካሊ ኢንትረስትድ ግሩፖች ጋር ብታገኘኝና እናድርገው ተብሎ ቢባል አሁን ልናደርገው የምንችለው ነገር ምንድነው መሰለ? እኛ አዲስ ካሴት እያወጣን እየሰራን ማስ ሌላው ፌክ መሆን 3 አመት 2 አመት ባልሞላ ጊዜ መልኩን ትገለብጣለ ትቀይራለ። ያበበ ተካ ካሴት በዘፋኞቹ ህይወት ውስጥ ኢት ዋዝ አ ሾክ ይሄንም ነገር ሾክ ነበረ። something new is coming sharp curve የሚሰራ ነገር እየመጣ እንደሆነ ምልክት ነበረ። እና ብዙዎቹ ዘፋኞች ግጥም ላይ ስትሬስ ማድረግ ይጀምር ከዘፈን በኋላ ነው ለልኩሉ ይችላል። እሺ ከጻፍካቸው ግጥሞች ውስጥ የበለጠ ደስ እንደ ሌሎች ሰዎች ሁሉ ነው ያለ? ስማ እንዴት ነሽ? በለለጠል እንጂ የዋልክበት ያደርክበት አይደለም እንዴ? ለምሳሌ እኔ 2 ልጆች አሉ ይብያለሁ። 3ኛ ልጅ ደግሞ አንዲት አለች ክባ ወፍዬ ማለት ነው። በበተካ ዘፈን ፍየን 3ኛ ልጅ ናት ዘፈን ነው ያልኩት። ይቺ የነፍሴ ቋንቋ ናት። እኔ ከሀገሬ ለምሳሌ ወፍዬ እኔና አገር እኔና ወላዲት አምላክ እኔና እናቴ እኔና ብዕሬ ማለት ነው ወፍዬ ማለት ለኔ። ኦኬ ይቺ ዜማውም ላይ ስትሬስ አድርጌ በጣም ተጠንቅቄባታለሁ ምናምን ነገር እዛች ጋር በቃ የኔ ያለበት የኢስማኤል። ኦኬ የምወዳት ለባለቤት የጻፍኩላት አበበ ብርሃን የሚዘፍናት ተሸኘሽ ወይ የምትል ዘፈን አለች።
እሷ ደግሞ በቃ ልክ ናት እና እንዴት ብዬ ልቀጥልልህ እና ሸንቁጤ ላይ ሆዴ ባላበሾ ኖርሾ የምትል ደግሞ አለችኝ። አሁን ምንድን አለ መሰፋኞቹ ዘፍኗቸው አላዘፈኗቸው እንዴ ነው? እኔ ግን ዘፈን መስራቴን ግን እርግጠኛ ነኝ። እሺ፣ በዚህ አጋጣሚ ስለ ራስ እንዲወራ ትፈልጋለህ በመጽሔቱ ላይ? As long as whatever said about me is to the people, anything sincere, as long as it is to the good, to the betterment of Muniagars, Lagariso, to the people, Lohone Nagar Hulu, anytime ready. በምንም ነገር ቢወጣ ኮፒራይት እኔ አነ ምንድነው መሰለ ግጥሞችን ማንንም ሰው በባለቤትነት ሊወስዳቸው ሁሉ ይችላል። ማንንም ሰው የኔ ናቸው በቃ ይችላል። የኔ መሆናቸው ነው ማለት መፈለጋቸው በቃኝ ነኝ። መፈለጋቸው በቃኝ ለኔ። ኦኬ፣ ስለራስህ ያልኩት ነው በቃ ስለ ህይወት ታሪክ ልክ ሌላው ሰው እንደሚለው ማለት ነው። እና ማንኛውም ማለት የሆነ ቃለ መጠይቅ እንደሚለው ሙሉጌታ ይሄ ነው እዚህ ነው እንደዚህ ነው እንደዚህ ነው። እስኪ ምን እንበል ስለ ሙሉጌታ የተወለደ ምን አይነት ሰው ነው እንዴት ሆነ በቃ ምን ነገር ያለበት? ኦኬ፣ from the dust to the throne ነው የመጣው። ከትቢያ ቤተ መንግስት ነው የመጣሁት። ከማድ ቤት ቤተ መንግስት ነው የመጣሁት። ኦኬ፣ አሁን ደግሞ ሌላ ቤተ መንግስት ፈልገው ወንድሞቼን የእህቶቼን የእናቶቼን ልብ ያንን ፍኝ አርጌ እንብርንብር ልልበት እፈልጋለሁ። ደግሞ ከፍየበታለሁ፣ መጥቼበታለሁ፣ እሄድበታለሁ። ኦኬ፣ አዎ፣ ካነሳሰ ምን ልፈልግ የመሰለ በመጀመሪያ እኔ የድሃ ልጅ ነኝ፣ አላ ነኝ። ቀጥሎ ደግሞ የድሃ ልጅ ነኝ። ገባ? እናቴ መጀመሪያ ትምህርት ቤት ይዛኝ ያስገባችኝን ቀን ነው እንጂ የማውቀው። ከዛ በኋላ የገዛችልኝ ደብተርና እስክሪብቶ ትዛይ ወልዲያ ማለት ነው። በ46 ዓመተ ምህረት ነው የተወለድኩት። አባቴ ትግሬ ናቸው፣ እናቴ ዋርላ ደላንታ ሴት ናት። ከተማ ውስጥ ሙጋድ የሚባል ቦታ። እናቴ በፍሮንት ፔጅ ጠላ ትሸጣለች፣ አባቴ በጓሮ ጨው ይሸጣሉ። እናቴ ታንጎራለች፣ የዚህን ቄስ ልብ ትጠልፋለች። ሽማግሌ ቢልክ አይሆንም ይብስ ነበረች የምታገናኛቸው፣ ገንጥለው ይገባሉ። ወንድምህ ተነቃጨል ይዱብ ፔሪድ እዚህ ጋር ነው የተገኘሁት። አላ እንግዲህ አስፋልት ዳር ነው ያደኩት። ረንጅ ማሽከር ሁኜ ጋሂድም ሁኜ ምናምንም ሁኜ በቃ ነው አፕ ኤንድ ዳውን የመጣሁት። ከዚህ በኋላ ደግሞ ራሴን ስፈልግ ምናምን ስፈልግ በቃ አሁን እዚህ ያለሁበት ጋር ደርሻለሁ። ለሄድ አገር የት አገር ነው ብለህ ብትነግረኝ አልኩ። የሰው ልጅ ልብ ውስጥ እንቡርንቡር ይሄ ነው። ይሄንን ነገር ወደ ትግል ገብተህ ነበር? እሺ፣ እነግራለሁ። አዎ፣ ወደ ትግል አሳምሬ ታጋይ ነኝ እንጂ ከተፈጠርኩበት ቀን ሳይድ ያዝኩት ኢህአዴግን ነው። ሳይድ የሚይዘውም ኢህአዴግን ነው። እምቃወመውም ኢህአዴግ፣ እምደግፈውም ኢህአዴግ። አለቀውም። እቀልዳለሁ ቢል አለቀውም። አብ ኖ ሞር ምልህ ከዚህ ሀሳብ ውጪ ከዚህ በኋላ የሚያኖረኝ ህልም ማንንም ቢሆን አለቀውም። ወዳጄንም አለቀውም፣ ጠላቴንም አለቀውም። ይሄ ነኝ እኔ። በጣም ነው ማሰከ። ይሄው ነው ለጊዜ ያለኝ ነው። እንግዲህ ብዙ ተጫወተ። እግዚአብሔር ይስጥልኝ ነው ማለት። ግጥም ለምን አትልልኝ? ሁለቱ አንድ ግጥሙ ናውጣና ወረድ እንደምን ናውጣና ወረድ ሲል እየሰማሁት የጠመደበትን ቦታ ሆድ ኸረም በረካሁን ሳትውል ሳታድር ታፈራለህ አሁን። ኦኬ፣ ሌላ አንተ ማለት በውሉ ድርቅ ግዜ የጻፍከው ሰዎች ነው። አሁን ደግሞ ያው እንደቆጠረው ማለት ነው። አዎ፣ እስቲ ግጥም አንበላት። ለዚህ ይችላል። አገር በራብ ሲታለብ አሞ ነፍሱ ስትንገበገብ ትቢያ ልሶ ሞት ሲደፍቅ ከብናኛ አፈር ሲደባለቅ እና ነው አንከ ደረቷ ሳንቃ ስትነቀ ሲታነቅ ምን ነው አንተ ሙሽር ባለሞሰብ ባልንጀር ማጉረስህ ቢቀር ማዘነህ ከህሊና ሁዳት መንጠር ቢቀር ማብላቱ ምዝጋጅህን መዘርጋቱ ትደለቅብኝ ትዘፍንብኝ አይነጋ መስሎ ሌቱ አይፈጅር አይገሰጽ ጸልመቱ ከንቱ መላከ ሞታበኝ ነፍሴን ከስጋዬ ሊነጥቅኝ ቀን እስኪ ጥለኝ ጠብቀህ ማዘልሽን አንቀልባሽን ልግዛሽ ትለኝ ምን ነው ልጄ ማዘሌልማ ለምን የእናቴን የማየን ጥሪት ልጄን ውዴን የማዝልባት እናቴ ምልክት
ነፍሴን ግዛት በቁርጡ መቸም እርሜ ያላችሁ እናንት ያኔ ለመጨረሻ ሳካት ለማትሞተው ሚስት ስጣት እሷን እንደነካት ማን ደፎት የእናንተን ቤ ኮሄጨው ቅሌንም ጨክነ የሴት ወጌን ማረጌን ስማል ባርገኝ ልትቀራብረህ ልትቀብር ሙያዬን ብዬው ይብላይ ላንተ ለቁርጥ አልታውቀው ሚስ ባለ ቁርጥ ነ በቁርጥ ጠር መግደልም አውቀ ነበር ዛሬም በሞት ተደፈርኩ ብላይ ላንተ ይብላይ ላንተ አበስኩ ገበርኩ ባይባይም ከዳር ግጥሞች ውስጥ በጣም ወዱ አንዴ ሁሉ የተነገርኩን ተሳስነ በቃ ሌላ ግጥማት ከዚህና በቃ አንድ ክፍለ ዘመን የተገለጸበት ግጥም አዎ እጽፋለሁ አድርጌ ነው የምወስደው የሚገርመው ይሄ ሁሉ አይሆን አንድ ክፍል የተገለጸበት ግጥም እና ሁሉ ጊዜ በጣም እንትን ለራስ አስታውሳታለሁ አንዴ መጨረሻ ጥያቄ ምሳ ስንበላ ወይም ሌላም በሌላም አጋጣሚ ስትሰላ ይቻላል። በጾም ግን ስጋት ነው። ለምንድን ነው? ስለ ሃይማኖት እግረ መንገድ እንደሆነ አሁን በጾም ስጋ ለምን እንደምበላ ምናምን ነገር አላውቅም። በመጀመሪያ ደረጃ ሃይማኖቴ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሃይማኖት ኮማንደሬ ክራይስት የጦር አበጋዞቹ እነ ጊዮርጊስ እነ ሱራፊኤል ምናምን ብቻ ኦርቶዶክስ ያለችው ሁሉ የኔ ነው የኔ እንኮ ኦርቶዶክስ ሌላ ስጋ ባንተ አሁን ይሄኛው ሌላ ሀገር ነው ይሄንን ለኔ ተተውልኛል እኔ ግን ነው ሀገር የኔ ነው ይሁን የምትቀያየራቸው መልኮች አሉ አዎ አንዳንድ ወቅት ላይ ምን ምን መድረክ ላይ በቃ ምን ምን ታስለ አይደለም ምን ሲታየ ይሁን ማር ስጋ ብለ አራት አመት ስጋ አራት አመት ወላ ለበለ ብቻ ሳይሆን ለየት ያለ ሌዘር አክለብስ ነው ሌዘር ጫማ ታደርግ ነው ኦኬ የሆነ ቆዳ ላይ የተነጠፈ ቆዳ ላይ ሁሉ ተቀመጠ ነው ኦኬ እና ያን ታስም ነው እንደዛ ነው ምን አለ መሰለህ 67 አመት ወራት ላይ የሆነ ሞገድ ጠለፈ አንድ ሞገድ ሲጠልፍ ምን ጠለፈ መሰለህ የሰው ልጅ ከተፈጥሮ ጋራ የሚያኝበት አንድ ሞገድ አለ ያንን ከዛ ሞገድ ጋር አስራሱን ካላገናኘ በስተቀር ምልአት የለውም እንል ሞገድ ጠለፈ በ67 ወና 4 ሰዓት 5 ሰዓት አካባቢ ወራቱን አለ ባላቀው ገባህ አይደለም ከዛ በኋላ ያቺን ሞገድ ፍለጋ በቃ ያልፈሰውበት ዳገት የለም በጴንጤው ገባሁበት በማርክሲዝሙ ገባሁበት በቡድሃው ገባሁበት በእስልምናው ገባሁበት በምናምኑ ገባሁበትና ስፈልግ አትላስ መስቀሉ ላይ ሁሉን ተቋጥሮ አገኘሁት እንደምን ነው ሰው ከነገር ያንተኛው ነው ሲያከያ ሌላ ነሳለ የምፈልገው ነገር ምንድነው ቀደም ብሎ ስትናገር ማለት ነው ግለሰቦችን በስሚ ስለ ባህሪያቸው ስለ ህይወታቸው የህይወት ልምዳቸው ማለት ነው ግለሰቦችን በስም ያነሳ እንዲህ ናቸው እያልክ ተናግራል አሁን ወይቂም የሚባል ነገር አለ ወደፊት ማብረህ የመስራት ነገር አለ እና የማግለል ጉድ እንዳልኩ ባንተ ላይ ጥላቻ አይመጥጠር ተጠር እንትና አይፈጠርም ግለሰቦች እንደዛ አይነት ፍረጃ ውስጥ መግባት ምናልባት ያልተለመደ አይነት ከመሆኑ አንፃር ሊሆን ይችላል የሞገስ ስጋት እዚህ ጋር አንድ ዋትኤቨር እኔ እሸከመው ዘንድ ግድ አለብኝ ገባ እነዚህ ወንድሞቼ ናቸው አብልባቸው ሰዓት የኔን ባህሪ ጠንቅቀው የሚያውቁ ሰዎች ናቸው ጠንቅቀው ባያውቁም ቢያንስ ይገነዘቡኛል ብለው ዋት ይገነዘቡኝም ባይገነዘቡኝም ያለንበትን እስቴት ግን እናገር ዘንድ ግድ አለብኝ የህሌና ግዴታ አለብኝ እዚህ በኋላ አንድ ነገር ልን የመብላትና የመጠጣት ጥያቄ ፍቅር የመስራት ጥያቄ ሴክስ ማለት ነው ሴክስ የመስራት ጥያቄ እና የመተኝም አኒማል ባህሪ ባህሪውን ማሸነፍ ይገባዋል የሚል እምነት ላይ ስላለሁኝ የዳቦዬ ጥያቄ በጭራሽ ሊያሰናክለኝ አይችልም ከዚህ በኋላ ደግሞ እኔ ውስጥ ያለው ስፒሪት ቅንነት እነዚህን ሰው ደኒን ኒኩለስ ስቦ ሊያመጣቸው ካልቻለ አሁን እውነትም የምለው ነገር ደግሞ ከዚህ በኋላ ማንም ሰው ቦታ ሊያጥር አይችልም ምክንያቱም እኔ ውስጥ ያለው መንፈስ ያንን አጥር ይሰብረዋል ብዬ አስባለሁ ስለዚህ ጨዋታው ቅድም ያረሳሁት ነገር ነው ኢትዮጵያ ውስጥ ገጣሚ የዘፈን ገጣሚ ሆኖ መኖር የሚቻል ይመስላል?
አሳምረህ ጥንቅቅ ብለህ የጣሚ መሆን ማለት እኔ ለምሳ ቢሆን በአመት አሪፍ ነጋዴ ጋር ብገናኝ በ100,000 ብር ገቢ አለኝ። ይሄ ደግሞ የነጋሱ ጊዳዳን ደሞዝ አላቅም እንጂ የአንድ ሚኒስቴር ደሞዝ 10,000 ብር ይሆናል ብዬ አላስብም። በወር አሳምር ወይ አልኩ። ከሚኒስቴር በላይ ምን እየኖርክ እየነገርኩ በፈረንካ ከሆነ ማለት ነው። አዲያስ ትደላጅ